በየሳምንቱ የሚቀርበው የኢትዮ ኖርዌይ ራዲዮ ፕሮግራም ነው። ኢትዮ ኖርዌይ ራዲዮ ፕሮግራምን በድረገጻችን www.saspromotion.com ወይም www.etnk.co ይከታተሉን። መልካም ቆይታ። አስተናጋጅ አድማጮቻችን ይህ የኢትዮ ኖርዌይ ሳምንታዊ የሬዲዮ ፕሮግራም ነው። ዛሬ ማርች 21 2016 የሬዲዮ ፕሮግራማችን አራት ክፍሎች ይኖሩታል። እንደተለመደው አጫጭር ዜናዎች ይኖሩናል። ከዛም በኋላ አንድ ሙዚቃ እንጋብዛለን፣ ማስተዋቂያም አለን። መጨረሻ ላይ በዚህ በኦስሎ ከተማ ማርች 12 2016 አንድ ኩዳድ የተባለ በእውነተኛ ታሪክ ላይ የተመሰረተ ልቦለድ መጽሐፍ በርካታ ኢትዮጵያውያን በተገኙበት ተመርቋል። የምርቃትና የፊርማ ስነ ስርዓት ተካሂዷል። በዛ ጋር በርካታ ጥያቄዎችና አስተያየቶች ከህዝብ ቀርበዋል። በዛሬው ዕለት እናቀርብላችኋለን። ተከታተሉን። የማስተናግዳችሁ ሽፈራው አበበ ነኝ። በድጋሜ መልካም ቆይታ እንመኛለን። ኢትዮጵያውያን በኖርዌይ ታላቅ ሰላማዊ ሰልፍ አካሄዱ። ሰላማዊ ሰልፉ የተካሄደው የኢትዮጵያ መንግስትና የኖርዌይ መንግስት 800 ጥገኝነት ጠያቂ ኢትዮጵያውያንን ያለ ፍላጎታቸው ወደ ኢትዮጵያ ለመመለስ በ2012 የተዋዋሉትንና በዚህ አመት ለመተግበር እየተንቀሳቀሱ ያሉትን ድርጊት በመቃወም ነው። ሰላማዊ ሰልፉን ያዘጋጀው የኢትዮጵያ ጥገኝነት ጠያቂዎች ማህበር በኖርዌይ ከተለያዩ ድርጅቶች ጋር በመሆን ነው። ሰላማዊ ሰልፉ የተካሄደው በኦስሎና ሌሎች የኖርዌይ ታላላቅ ከተሞች ነው። በኦስሎ የተካሄደው ሰላማዊ ሰልፍ በኖርዌይ ፓርላማ ፊት ለፊት ተካሂዷል። ሰላማዊ ሰልፉ የተካሄደው ማርች 15 2016 ነው። የኦሮሞ ኮሚኒቲ በሙኒሰታ ህዝባዊ ውይይት አካሄደ። የሲቪክ ማህበረሰቡም ሆነ የጸረ ሽብር ህጉ የዓለም አቀፉን ህግ ያልተከተለ ለማፈን የተዘጋጀ ነው። መንግስቱን በእግሩ ያቆሙት ከፍተኛ እርዳታ አቅራቢዎች አሜሪካ፣ ብሪቴን እና የዓለም ባንክ ሊያስቡበት ይገባል። ሶማሊያ ውስጥ ሽብርተኝነትን እዋጋለው የሚለው የኢትዮጵያ መንግስት የአሜሪካ ፖለቲከኞችን እያታለላቸው ነው። ዘላቂነት ያለው ጸረ ሽብር ትግል አይደለም። ኢትዮጵያ ሶማሊያ ውስጥ የምታካሂደው ጦርነት ቆሻሻ ጦርነት ነው። ለአሜሪካ ስትራቴጂካዊ ፍላጎት የሚጠቅም አይደለም። ስለ በቀለ ገርባ ስናወራ፣ ስለ ኦሮሞ ህዝብ መገደል ስናወራ ፕሬዝዳንት ኦባማ ተጠያቂ ማድረግ አለብን። ኦባማ ከመልቀቁ በፊት አንድ ነገር መስራት ይጠበቅበታል። አሁን በአንድ ድምጽ የምንናገርበት ወቅት ነው ሲሉ የኦክላንድ ኢንስቲትዩት ተመራማሪ የሆኑት ሚስ አኑራዳ ሚታል በስብሰባው ላይ አስተዋወቁ። በተጨማሪ ሴኔተር አሚ ክላውቸር በተዋካያቸው አማካይነት ስብሰባውን ተሳትፈዋል። በጉዳዩ ዙሪያ ለሴክሬታሪ ኬሪ ደብዳቤ መጻፋቸውን አስረድተዋል። የጻፉት ደብዳቤም ስብሰባው ላይ ተነቧል። በሰብአዊ መብት ተሟጋጅነታቸው የሚታወቁት ሚስ ኤሚ ከሚኒሶታ ንግግር አድርገዋል። በኢትዮጵያ የታየውን ሰብአዊ መብት ጥሰት አውግዘዋል። ማንኛውም ሰው የሰብአዊ መብት ተሟጋጅ መሆን አለበት፣ መሆንም ይችላል ብለዋል። ሰብአዊ መብት በሚጥሱ ግለሰቦች ላይ ለዓለም አቀፍ ፍርድ ቤት ማቅረብ፣ ለአሜሪካ የስደት ባለስልጣን በማቃቸው ማድረግ እንደሚቻል አስረድተዋል።
በተጨማሪ ከኦሮሞ ኮሚኒቲ ጋር በመሆን የመረጃ የማሰባሰብ ስራ እየሰሩ መሆኑን አስታውቋል። ከኦሮሞ ካክሰስ በሚኒሶታ ወጣት አማኔ በዳሶ በስብሰባው ላይ በመገኘት ንግግር አድርገዋል። የድርጅታቸውን ዓላማ አስረድተዋል። በኢትዮጵያ ለሞቱት የኦሮሞ ተወላጆች አንድ ደቂቃ ሀዘን እንዲደረግላቸው አድርጓል። የኢትዮጵያ መንግስት በዋሽንግተን ዲሲ ከፍተኛ የቅስቀሳ ስራ እንደሚሰራና ያንን በመቃወም ድርጅታቸው ለአሜሪካውያንና ለኢትዮጵያውያን እውነቱን ለማሳወቅ እየሰራ መሆኑን አብራርቷል። ከኖቬምበር 2015 ወዲህ ብቻ ከ200 በላይ ሰላማዊ ኦሮሞዎች ተገለዋል ሲሉ ታሸቴ ዋቆ ከኦሮሞ ኮሚኒቲ አስረድተዋል። ህዝባዊ ስብሰባው የተካሄደው በሙኒሰታ ከተማ ነው። የስብሰባው አዘጋጅ ኦሮሞ ኮሚኒቲ በሙኒሰታ ነው። የስብሰባው ርዕስ በኦሮሚያ ሰብአዊ መብት ጥሰትን ማሳወቅና ሰብአዊ መብት ጥበቃን ማጠናከር 2016 የሚል ነው። ጠቅላይ ሚኒስትር ኃይለ ማርያም የዓለም አቀፍ ማህበረሰቡን እርዳታ ጠየቁ። ጠቅላይ ሚኒስትሩ በሚሊየን ለሚቆጠሩ ኢትዮጵያውያን ረሃብተኞች አስቸኳይ የምግብ እርዳታ ጠየቁ። ምንም እንኳን በርካታ ችግሮች በዓለም ላይ ቢኖሩም በምንም ተአምር ኢትዮጵያ ልትረሳ አይገባም ብለዋል። ከ750,000 ከጎረቤት ሀገሮች ለመጡ ስደተኞች መጠለያ የሰጠችው ኢትዮጵያ ልትረዳ ይገባታል። ጠቅላይ ሚኒስትሩ የድረሱልን ጥሪውን ያቀረቡት ማርች 17 2016 ነው። ሪፖርቱ የተወሰደው ከሮይተርስ ነው። የኢትዮጵያ ኮሚኒቲ በኖርዌይ ለረሃብ አደጋ የተጋለጡትን ኢትዮጵያውያንን ለመርዳት ገንዘብ እያሰባሰበ ነው። የኢትዮጵያን ማህበረሰብ በኖርዌይ በረሃብና በድርቅ የተጎዱ ወገኖቻችንን ለመርዳት የገንዘብ አሰባሳቢ ግብረ ኃይል አቋቁሟል። በወገኖቻችን ላይ እየደረሰ ያለው ዘርፈ ብዙ ችግርና መከራ መግለጫ ቋንቋ የለውም። ወገኖቻችን እንደ ቅጠል እየረገፉ ባሉበት በአሁኑ ወቅት እንደ ኢትዮጵያና ትውልደ ኢትዮጵያዊ የቻልነው ሁሉ ልናደርግላቸው የሚገባው ወቅት አሁን ነው። ስለሆነም ማህበረሰባችን በማሰባሰብ የበኩላችንን ድጋፍ ለማድረግ ባዘጋጀነው የገንዘብ ማሰባሰቢያ ዝግጅት ላይ እንዲገኙልን በአክብሮት ጋብዘንዎታል ሲሉ የማህበሩ ሊቀመንበር ዙፋን አማረ አስታወቁ። የገንዘብ ማሰባሰቢያ ትኬቶችም እየተሰራጩ መሆኑ ተገልጿል። ማርች 26 ለዚሁ ተግባር ህዝባዊ ጥሪ ተደርጓል። ማርች 26 2016 የሚካሄደው የገንዘብ ማሰባሰብ ህዝባዊ ጥሪ በፔ ሆቴል ግራንሰር 19 ኦስሎ ነው። ህዝባዊ ስብሰባው ከቀኑ 15 ሰዓት እንደሚጀምር ተገልጿል። እየሰመጠ ካለ መርከብ ራስን የማዳኛ ጊዜው አሁን ነው ሲል አርበኞች ግንቦት 7 ስራ አስፈጻሚ ኮሚቴ መግለጫ አወጣ። ግንባሩ መልእክቱን ያስተላለፈው ለአርበኞች ግንቦት 7 አባላትና ደጋፊዎች፣ ለሀገር መከላከያ ሰራዊት፣ ለፖሊስና የደህንነት አባላት፣ ለህወሓት፣ ብአዴን፣ ኦህዴድ፣ ደኢህዴን እና የኢህአዴግ አጋር ድርጅቶች፣ ለመላው የኢትዮጵያ ህዝብ ነው። የአርበኞች ግንቦት 7 ስራ አስፈጻሚ ኮሚቴ መጋቢት 8 ቀን 2008 ዓመተ ምህረት ባደረገው መደበኛ ስብሰባ ላይ ነው መግለጫውን ያወጣው። በኦስሎ ከተማ በርካታ ኢትዮጵያውያን የተሳተፉበት የመጽሐፍ ምርቃት ስነ ስርዓት ተካሄደ። ኩዳድ የተሰኘው በአቶ ማተቤ መለሰ የተዘጋጀው መጽሐፍ በርካታ ኢትዮጵያውያን በተገኙበት ተመረቀ። መጽሐፉ ባህልን፣ ታሪክና ወታደራዊ መረጃዎችን ጥበቦች ላይ ያጠነጥናል። ኩዳድ በሰሜን የኢትዮጵያ ክፍል ጎጃም ላይ መነሻው በማድረግ ስለ ኢትዮጵያ በሰፊው ይዳስሳል። መጽሐፉ በሶስት ገምጋሚዎች ተገምግሟል። የመጽሐፉ ገምጋሚዎች ዶክተር ሙሉ ዓለም አዳም፣ ዶክተር ተክሎ አባተና አቶ ይበልጣል ጋሹ ነበሩ። ከተሳታፊዎች በርካታ ጥያቄዎች ተነስተዋል። የመጽሐፉ ደራሲ ማብራሪያ ሰጥቶባቸዋል። የምርቃትና ፊርማ ስነ ስርዓቱ የተካሄደው ማርች 12 2016 ነው። የኖርዌይ ባንክ በታሪክ ዝቅተኛ የሆነው ወለድ አወጣ። እንደ ማዕከላዊ ባንክ ስራ አስኪያጅ አይስታይን ኡለሰን ከሆነ ወለዱ በታሪክ ዝቅተኛው ወለድ ነው። ወለዱ በያዝነው አመት
ውስጥ ከዚህም ሊወርድ እንደሚችል ሐላፊው አብራርቷል። ስለወለዱ በሚያወያየው ስብሰባ ወቅት በርካታ ባንኮች ለቤት ግዥ የሚሰጡትን ብድር ወለድ ከ2% በታች አድርገውታል። ይህ ዝቅተኛ ወለድ ለ3 አመታት እንዲሰራ የተወሰነ ነው። የቤተሰብ ምጣኔ ሀብት ኤክስፐርት ከፍተኛ ኢኮኖሚስት የሆኑት ሬድ ክሮን ፔተርሰን እንዳብራሩት ተለዋዋጭ የሆነውን የቤት ግዥ ብድር ወለድ የበለጠ ዝቅ ለማድረግ አሁንም እድሉ ሰፊ ነው። ባንኩ ዝቅተኛውን ወለድ የወሰነው ማርች 17 2016 ነው። ሪፖርቱ የተወሰደው ናታ ቪሰን ከተሰኘው የድህረ ገጽ ጋዜጣ ነው። የቀኝ አክራሪው ብሬቪክ የኖርዌይን መንግስት እየከሰሰ ነው። ብሬቪክ የኖርዌይ መንግስት እስር ቤት ውስጥ በብቸኝነት እያሰቃየኝ ነው ሲል ሞግቷል። ብሬቪክ ብቻውን መታሰሩ እንዲቆምለት ጠበቃ ይዞ እየተከራከረ ነው። በ22/2011 ከሰባ በላይ ኖርዌጂያንን መጨፍጨፉ ይታወሳል። የኖርዌጂያን ደራሲዎች ያልበሰለ ብቸኝነት ያጠቃው ተኩላ ብለውታል። ኤቪንድ ስትረመን የተሰኘው ደራሲ የብሬቪክን አስተሳሰብ ሲተነትን ጨለመው ሌሊት ብሎታል። በብሬቪክና በአስተሳሰቡ ላይ ጥናት በማካሄድ ላይ የምትገኘው ስዊድናዊ ተመራማሪ ሚያ ኤሪክሰን ብሬቪክ ከአየር አልተወለደም፣ ከማህበረሰቡ ውስጥ የወጣ ነው ሲሉ ደምድመዋል። የካንሰር ተመራማሪው የንጉስን ሽልማት አሸነፉ። የኦስሎ ዩኒቨርሲቲ ፕሮፌሰር ሸትል ታስከን የንጉስ ኡላቭን የ2016 የካንሰር ምርምር ሽልማት አሸነፉ። ሽልማቱም 1 ሚሊዮን ኖርዌጂያን ክሮነር ነው። ንጉስ ሃራልድ በካንሰር ማህበረሰብ ስም ሽልማቱን በመጪው ሰኔ ለአሸናፊው ይሰጣሉ። ፕሮፌሰር ሸትል ታስከን የባዮኬሚስትሪና የሞለኪውላር ባዮሎጂ ማዕከል ዳይሬክተር ናቸው። ግኝቱ በዋናነት ሰውነት በሽታውን ለመከላከል የሚጠቀምበትን ዘዴ ለመረዳት አግዟል። ውጤቱ የሚቀጥለው የኢሚዩን ቴራፒ ለማሳደግ ያግዛል። ፕሮፌሰሩ በሽልማቱ መደሰታቸውን ገልጸዋል። ዜናው የተወሰደው forskning.no ከተሰኘው የኖርዌይ የምርምር ድረ ገጽ ማርች 9 2016 ከታተመው አርቲክል ነው። አድማጮቻችን፣ ለዚህ ሳምንት የነበረን ዜና ይሄን ይመስል ነበር። ከቀሪ ዝግጅቶቻችን ጋር መልካም ቆይታ። ረሃብ ሃይማኖት የለው፣ ችጋር ጾታ አድሜና ጎሳ አይመርጥም። ወገኖቻችን፣ ረሃብና ችግር በላይ የከፋ አንድ ላይ ሊያቆመን የሚችል ወቅታዊ ችግር የለንም። በመሆኑም ባለሙሉ ተስፋ ሩህ ልቦች የሚገናኙበት፣ ክንዶቻችን ለወገኖቻችን የሚዘረጉበት፣ አጋጣሚ ሲጠብቁ የነበሩ ክሶች የሚከፈቱበት፣ በጥቅሉ ወገን ለወገኑ ግንባሩን ሳያጥፍ ፊት ለፊት የሚቆምበት ታላቁ የእርዳታ ማሰባሰቢያ ቀን ደረሰ። ክንድ የናፈቁ አላፍ ጥቋቁር ክንዶች ለእርዳታ ወደ ላይ ተነስተው እርስዎን ይጠብቃሉ። የቤተሰቡ ግርማ ሞገስ የሆኑት አባቶች፣ የመልካም ነገር ሁሉ ምሳሌ የሆኑት ወደ ቡቦቹ እናቶች፣ ከወላጆቻቸው በቀር ምንም ዓለም የሌላቸው ሕፃናት ልጆች ሁሉ ይርሱት ይጎርሱት አጥተው የእርስዎን መልካም ፈቃድ ይጠብቃሉ። ወጥቶ ወርዶ ለፍቶ ደክሞ ዘርቶ ወቅቶ ያበላው አልረሱም። ወልዶ መክሮ ጥሮ ገርቶ ካሳደገ ወገኖ ጎን ለመቆም ዝግጁ ነው። እንግዲያው ለእንቅፋቶ እኔን እያለ ባህል ወጉን ያስተማረ ወገኖ ዛሬ ታሟል። በሞቴ ብሎ በሞቱ እያባበለ ሲያጎርሱ የነበረው አለኝታው ዛሬ እጅ አጥሮታል። ቀና ብለው እንዲሄዱ እኩልነትንና ነጻነትን ያወረሰው ሕዝቦ ዛሬ በረሃብ ጡጫ አንገቱን ደፍቷል። ቀና ብሎ ማየት ካለበት የሚያየው እርሶን ልጁን ነውና ምን ይላሉ? በሚሊዮን የሚቆጠሩትን ለእርዳታ የተዘረጉ እጆች በእርግጥ ረግጠው ለማለፍ አቅም አለ? እኛ ግን አንጋጠው በሰቀቀን የሚመለከቱን እልፍ አላፍ አይኖች አሻፈረኝ ብለው ለማረፍ ደንዳና ልባለው ብለን አናምንም። ስለሆነም እነዚህን ምስኪን ወገኖቻችንን እናጎርስ ዘንድ ቅዳሜ መጋቢት 26 2016 በኦስሎ ከተማ ፒ ሆቴል ልክ በ15 ሰዓት ታላቅ የገቢ ማሰባሰቢያ መርሃ ግብር አዘጋጅተናል።
እገዛውን ዘናብረው እንዲለግሱ በማሰብ ከዝግጅቱ ጎን ለጎን አዝናኝና አስተማሪ የስነ ጽሑፍ ዝግጅትም ይዘንሎ ቀርበናል። ወገንን ከረሳው ቀኝ የትርሳኝ ነውና በቀዳሚው ዝግጅት አይቀርም። በህይወት ጣውረድ የተነሳ በዝግጅቱ ቦታ መገኘት ካልቻሉም አያስቡ፣ ባሉበት ነው ወገኖን የሚረዱበት መንገድ አመቻችተንልዎታል። አቅሞ የፈቀደውን ያህል በአካውንት ቁጥር 1503431320 support for drought victim በማለት ልከው ለወገን ደራሽነቱን ያረጋግጡ። እጅግ በጣም ቢያንስ ግን ጋን በተጠሪ ደግፋል ነውና ማህበሩ ያዘጋጀውን የመግቢያ ትኬት በመግዛት ለወገኖ አለሁ ማለቶን እንዳይረሱ ያስታውሱ። ቅዳሜ መጋቢት 26 2016 ልክ በ15 ሰዓት ቀጠሮ ኦስሎ ፒ ሆቴል ይሁን። የኢትዮጵያውያን ማህበር በኖርዌይ አቶ ማተቤን ወጀመራ በኮሚቴው ስም ለሰጣችሁ ስጦታ በጣም እናመሰግናለን። ይሄ ክብር ያለው ጥሩ ስጦታ ሰጠን። እናም ደግሞ አሁን ባለበት አምስተኛ ልጁ ስጦታውን በጾታው ብዙ ይሆን አምስተኛ ልጁ ወልዶ ሰጠን። ስለዚህ ይሄንን ግለሰብ ከግል ከውጭ ነበር መቀበል የነበረብን፣ ግን አጋጣሚ ፕሮግራም አራቱም ልጆቹ እዚህ ጋር እንዲኖሩ እንፈልግ ነበር፣ አልደረሱልንም በትራንስፖርት ችግር ምክንያት። ስለዚህ እሱን ሁላችንም ያሰባሰበን እዚህ ጋር ይህን ስጦታ ለሰጠው ለማክበር አንዴ ተነስተን በጭብጨባ እንኳን ለዚያ ወረ አንድ ነው። ኩዳድ እንግዲህ በአድቨርታይዝመንት ላይ ሲነገር ሰምታችኋል። እኔ በአጋጣሚ ከአንድ ከአራት ከአምስት ቀን በፊት መጽሐፏን አግኝቼ ለማንበብ ብድሉን አግኝቼ ጨርሻታለሁ። በመተንፈስ በሚያቅተኝ መልኩ ይዛኝ ማለት ነው። እና እንደዚህ ገምጋሚዎቹ የጻፉትን መጀመሪያ አካባቢ ነገርና ሚዲያ ላይ ያለውን ነገር ሲሰማ እነዚህ ሰዎች እንዴት እንደዚህ ያሉ ብዬ ነበር፣ ግን ከዛም በላይ ማለት ነበረባቸው። እና ስለዚህ አቶ ማተቤ አሁንም በማህበረሰባችን ውስጥ የተደበቀ ወጥቶ ማይታይ ስደት የሚደብቀው ብዙ ሀብት ያለን ሰዎች እዚህ ውስጥ እንዳለ እያመላከተ ነው። ኦስሎ ኖርዌይ ደጋግሞ እየሰጠን ነው። ከዚህ በፊት የሰጡ ሰዎችም እየሰሩ ያሉ ይኖራሉ ብለን እናስባለን። አቶ ማተቤ ደግሞ አሁን ይሄንን አምስተኛውን ሰጥቶናል። እንግዲህ ቀጥሎ ደግሞ የሚያመጣውን አናውቅም። እንግዲህ በኮሚቴው ስም እኛ በጣም ደስ እንዳለን እንገልጻለን። ፕሮግራማችንን ለመጥቀስ ያህል ቦታ ቦታችንን የሚያዝ ፕላን ነበረ፣ ቦታችንን ይዘናል። ይሄ በኖርዌይ ለምንገኝ በእኛ ትልቁ መሰባሰቢያችን የኢትዮጵያ ኮሚኒቲ ነው። የኢትዮጵያ ኮሚኒቲ ደግሞ በዚህ ስጦታ በጣም የተደሰተ ነው። ስለዚህ የኮሚኒቲያችንም አንጋፋ አባል የሆነው ወንድማችን ነው ይህን መጽሐፍ ጽፎ ያሰጠን። ስለዚህ በመጀመሪያ የኢትዮጵያ ኮሚኒቲ ሊቀመንበር እዚህ ቦታ በመገኘት የደስታቸውን መግለጫ ከመግለጻቸው በፊት ይሄንን በኮሚኒቲ በእኛ በሁላችንም ስም ከፍተው መጽሐፉን መልቀው ንግግር ያደርጉልናል። ከዛ በመቀጠል ቀጥታ ወዴን የምንሄደው ይህንን መጽሐፍ የገመገሙ ሰዎች አሉ። እነዚህ ሰዎች እዚህ ቀርበው በተራ በሚሰጣቸው ሰዓት ግምገማቸውን ያስቀምጣሉ። ሻይ ቡና መርሃ ግብር አለን። ከዚህም ቀጥሎ ውይይት ይኖረናል። ውይይቱ ሁሉንም የሚዳስስ ይሆናል። በተቻለ መጠን ለፖይንት በደንብ ገምግመን ተወያይተን አስከትለን እንኳን ደስ ያለ ያለው ወንድማችንን ቀርቦ ደግሞ ከግምገማ ውጤት የተሰማውን ነገር እንዲያካፍለን ጊዜ ይሰጠዋል ማለት ነው። የማጠቃለያ ንግግር ከሚመሩ በኮሚቴው ከአዘጋጅ ኮሚቴው ተነግሮ መርሃ ግብሩ ይጠናቀቃል ማለት ነው።
እንግዲህ ወደ ኢትዮጵያ ኮሚኒቲ ሰብሳቢያችን ከመሄዳችን በፊት እንደው እንደው ፍቅር ይስማህ ሲሉ የኔም እንደ ኮሚቴው ሳይሆን እንደ በግሌ መጽሐፍን ካየሁት እንደው ለገምጋሚዎቹ በኋላ የሚሉት ነገር ቢኖርም ይሄ መጽሐፍ ታሪክን፣ ማንነትን፣ ጭካኔን፣ ደስታን፣ እምነትን፣ በጋራ መቆምን፣ ለዓላማ መጽናትን፣ የቤተሰብ ፍቅርን፣ ለቤተሰብ መስዋዕትነትን፣ እንደገና ደግሞ ማናቀው በግሌ ማላቀውን ኢትዮጵያን በስዕል መልክ ቦታና ጊዜ ለይቶ አስቀምጦ አገራችንን ባህላችንን ወደኋላ ወስዶ የሚያሳይ የታሪክ ይዘት ያለው ሀገራችን ኢትዮጵያ ቀደምት ምን እንደነበረች እስካለንበት ድረስ እንዴት እንደመጣች በተወሰነ ደረጃ የሚያሳይ እያያዘን ከሰሜኑ ይዞ ወደ ምስራቁ ወስዶን አዋቅቶን ከሶማሌ ጋር መልሶ ሰሜን አምጥቶን አሰባስቦ ፍቅርን፣ ልዩነትን፣ አንድነትን አወሳስቦ አጨራረሱም በጣም ደራሲው በሩሩነቱ አድንቄዋለሁ። አሳምሮ ነው የጨረሰው። ብዙ ጊዜ ትንፋ ሰጥቶኛል፣ ብዙ ጊዜ እንባ እውነቴን ነው የምላቸው እንባም ይዞኛል። እና እንደዚህ አይነት ሀብት ውስጣችን መኖሩ አስደስቶኛል። ስለዚህ ገምጋሚዎቹ በኋላ የበለጠ የሚሉት ነገር ይኖራል። እነሱ ቴክኒካል ነገሩን ወዘተ ሊመለከቱ ይችላሉ። ብዙም እናንተ የምትሉ ነገር አለ። እኔ ግን በራሴ በዚህ አጭር ጊዜ ውስጥ ማንበብ እንድችል ያደረገኝ ጥሩ ይዘት ያለው መጽሐፍ ነው። በቀጣይነትም አይ ቲንክ የበለጠ ሀብቱን ጊዜውን ተጠቅሞ የሰጠውን ሀብት ደግሞ ብዙ ነገር ሊያደርግልን የሚችል ወንድማችን ነው ብዬ እላለሁ። እግዚአብሔር አምላክ እድሜ ጤና ሰጥቶ እንዲሰራ ያድርግልን። የኢትዮጵያ ኮሚኒቲ ሰብሳቢያችንን ወደዚህ ወደ መድረክ እጋብዛለሁ። ኢትዮጵያ ኮሚኒቲ ሰብሳቢ ወይ ምድር ይባል እኛ እንደ ማህበረሰብ ገብተሽ ማንን ይመስል ይሆን እንዴ? እንዴት ነው ያለ ይጨነቃል። እና አንተም ይሄን መጽሐፍ ስትጽፍ እንዳንድ እርጉዝ ነበር ይሄ መጽሐፍ ተጽፎ ሲያልቅ እንዴ ምን ይመስል ይሆን? በእውነት እኔ ማለት የፈለኩት እኔ ገልጽ ሆኖ ወይ በለ አንድ ወደፊት አንድ ወደኋላ ያልክ ይሄንን ነገር አይተኸዋል። እና በእውነትም ጥሩ ልጅ ወልደሃል። እኛ እንደ ማህበረሰብ ኖርዌይ የምንኖር ሰዎች በጣም እድለኞች ነን። የተደበቁ ብዙ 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 ችሎታዎች በእኛ ውስጥ አሉ። በየአመቱ እንደ እድል ሆኖ የምናስመርቃቸው ብዙ መጽሐፎች አሉ። ለዚህ ደግሞ በኖርዌይ ውስጥ የምንኖር ሰዎች በጣም ደስታ ሊሰማን ይገባል። በተለይ ደግሞ መጽሐፍ ስንጽፍ ያልተጻፉ ያልተተረኩ ብዙ ታሪኮች አሉ። እኛ ኢትዮጵያውያን እንዳለመታደል ሆኖ ታሪካችን ተጽፎ ባለመቆየቱ ኩራታችንን በማስረጃ መግለጽ አንችልም። አሁን ግን እግዚአብሔር ይመስገን ለሚጽፉ ሰዎች ታሪካችን ለልጆቻችን ለልጅ ልጆቻችን ይተርፋል። ለዚህ ደግሞ በጣም ደስተኞች ነን። እና ዛሬ ይሄንን ማህበረሰብ ወክዬ በዚህ ቦታ በመገኘቴና ይሄንን የክብር ነገር መክፈት በመቻሌ በጣም ክብር ይሰማኛል። እግዚአብሔርን በጣም አመሰግናለሁ።
አቶ ማተቤም ሆነ ሌሎቹ ካሁን በፊት እንደዚሁ መጻፍ ያስረከባችሁ ሰዎች ይሄ መጀመሪያው እንጂ የመጨረሻ አይመስለኝም። ብዙ ባምሯችሁ ውስጥ ያለ ነገር አለ። ይሄን ነገር ስትሰሩ አገራችሁ ጠብቃችሁ እንዳለፋችሁ ነው የምቆጥረው። ምክንያቱም ልጆቻችን የልጅ ልጆቻችን ማንነታቸውን አውቀው እንዲቀጥሉ አድርጋችኋቸዋል ማለት ነው። እና ለዚህ ትልቅ ክብር ሊሰማችሁ ይገባል። እና ወደፊትም ትጽፋላችሁ ብዬ አስባለሁኝ። እግዚአብሔር ይስጥልን። አቶ ማተቤ በጣም እናመሰግናለን፣ ይሄንን እንቁ የሆነ መጽሐፍ ስላበረከትክልን አመሰግናለሁ። በጣም የኮሚኒቲያችን ሰብሳቢ ወይዘሮ ዙፋንን በጣም እናመሰግናለን። ደራሲው ሁዳድን በብዙ መልኩ ገልጿታል። ከመግቢያው ጀምሮ ውስጡም ገብቶ ሁዳድ ማናት ምንድናት፣ እኔ ዲፋይን ሲደረግ ምናምን ሁዳድን እንደው እኔ በማውቀው ሳይሆን እሱ ደግሞ አሳምራት እንደው ምን አይነት ቦታ ናት የሚለውን ነገር እንደው መሀል ላይ ሲገልጻት ምን ብሎ ባይዘወይ ደራሲው የግጥም ችሎታውን ያው አክቹዋሊ በማህበረሰባችን ውስጥ ደጋግሞ ሲገጥም ሲጽፍ እንዲሁም በሚዲያ በአንዳንድ ማህበራዊ ገጾች ሲገጥም እናውቀዋለን። እና ይሄ መጽሐፍ ደግሞ ሲጽፈው ውስጡን እንደው ለቀቅ አድርጎ ጽሑፉን አለቀ እንትናላለው መሀል ላይ ሲያዝናናን የግጥም አባዜውንም እያመጣ እየሰካካ በግጥምም ነገሮችን እየገለጸ ነበር። እና ሁዳድን መስክ ሁዳድን እንደ አንድ መስክ ሲገልጻት ምን አለ፣ የት ቦታዋን ሲገልጻት ማለት ነው፣ ጎጃም የምትባል ሀገረ ገነት ግጥም አርጋ ታጥቃ በአባይ መቀነት ትመግበናለች ማር ቅቤ ወተት፣ አፈሯ ወርቅ ነው መሬቷ ለምለም ታይታ ትጠገብ ውቢቷ ጎጃም እየተባለ የሚዘፈንላት ጎጃም ክፍለ ሀገር በቆላ ደጋ ዳሞት አውራጃ እያለ ይወስደናል ወደ ቦታው ወደ መንደሩ። እንግዲህ እንዲህ እያደረገ ደራሲው ሁዳድን ከስያሜዋ ጀምሮ እየገለጸ ታሪኩን በሚገርም መልኩ ገልጿታል። እኔ እንዲሁም አንዳንድ ጊዜ እንዲሁ እንደዚህ አይነት ሆሊውድ ፊልም አደረገው ገደለ አነሳ አመጣ እያልኩኝ በሚገርም መንገድ አልደወልኩለትም፣ ግን ደውዬ እንደዛ አለዋለሁ እያልኩ ነበር። እና በጣም በሚያስገርም ሁኔታ የተቀናበሩ አገራዊ የሆኑ ባህላችንን ያሳየ ይዘት ያለው መጽሐፍ በመሆኑ አሁንም በማህበረሰባችን በኮሚኒቲያችን ስም እንዲሁም ደግሞ ይህንን እዚህ ቦታ ላይ ተገኝቶ አንተንና ስራህን ሊያከብር ጊዜውን ሰዓቱን ሰውቶ እዚህ ቦታ ላይ ተገኘ ማህበረሰብ ስም አመሰግናለሁ። ቅድም ስገልጽ ልጆቹን ሳመጣ ታላላቆቹ እዚህ ቦታ ላይ ቢገኙ ብዬ ነበር። እና ታላላቅ ልጆች እዚህ ቦታ ላይ አልነበሩም፣ ብቻውን ነበር ወጥ የተቀምጠው። ታላላቅ ልጆቹ መጥተዋል። ታናሽየው እንግዲህ አላቅም፣ ከዚህ በኋላ የሚወለደው ማን እንደሆነ አላቅም፣ ግን ለጊዜው ይሄ አምስተኛው ልጁን ሰጥቶናል ብዬ ነገር ያለው እና እናንተንም እንኳን ለአባታችሁ የደስታ ቀን በሰላም በጤና ደረሳችሁ ይላለ። ቀጥሎ ያለ መርሃ ግብር ቀጥታ የገምጋሚዎቹ ስራ ይሆናል። ይህንንም መጀመሪያ ዶክተር ሙላለም ወደ መድረክ መጥቶ ይህንን የራሱን አተሳሳትኩ ብዬ አስባለሁ። ዶክተር ሙላለም፣ ዶክተር ተክሎ፣ አቶ ይበልጣል ሶስታችሁም እዚህ ቦታ ላይ መጥታችሁ ቦታችሁን ብትይዙ ደስ ይለናል። ለእነዚህም ገምጋሚዎች ጊዜያቸውን ሰዓታቸውን ሰጥተው ይህንን ነገር ለእኛ ለማሳየት በመምጣታቸው እናመሰግናቸው ይገባል። በኮሚቴው ስም እኛ በጣም እናመሰግናለን ስለተገኛችሁልን። እናንተም ደግሞ በጭብጨባ አንድ ጊዜ ብታመሰግኑ። ዶክተር ሙላለም ይጀምረውና ወደ አቶ ይበልጣል ይሄዳል። ከዛ በኋላ ዶክተር ተክሉ ያሳድገዋል።
እንደዛ አድርጎ ግምገማውን እንጨርሳለን። ስለዚህ ታም ወደ ዶክተር ሙላለም እንላለን። እሺ በጣም አመሰግናለሁ። መጽሐፍ ግምገማ የሚለው ነገር ትንሽ ከበድ ይላል። እንደግነቱ ያው እና ዶክተር ተክሎ አሉ ባለሙያዎች እነሱ ያሳርጉታል። እኔ ብዙ ጊዜ አልሰጠሁትም። ዋናው ያው መጽሐፍ መገምገም ሙያ የሚጠይቅ ነገር ነው። ስለዚህ በጣም ተቅለል ባሉ ጉዳዮች ላይ ነው የማተኩረው። መጽሐፉን በአጋጣሚ ከህትመት በፊት የማየት እድል አጋጥሞኝ ነበረ እና በጣም በሚገርም ሁኔታ እንደዚህ አይነት ኢንፋክት ታሪክ ቀመስ ትንሽ መሰረት ያለው እና ነገር ቢሆንም ልቦለድ ታሪክ ካነበብ ቆይቻለሁ። በጣም ከመመሰጤ የተነሳ ቀናቶች ነው የወሰዱብኝ ለነገሩ። ኢንፋክት በአንድ ጊዜ ለመጨረስ አልቻልኩም ነበር፣ ግን በጣም ተመስጬ እንቅልፍም እና ሌላም ስራ ለመስራት የነበረኝ ፍላጎት እስከሚቀንስ ድረስ በጣም በጉጉት አንብቤ ጨርሼዋለሁ እና የተወሰነ ኮሜንት ለመስጠት ሞክሬያለሁ። አቶ መተቤን ትንሽ ጸሐፊውን ማስተዋወቅ ኢምፖርታንት ይመስለኛል። በመጠኑ አውቀዋለሁ እና አቶ መተቤ እዚህ መካከላችን ልጆች አሉት። የብዙ ልጆች አባት ነው። አብዛኛዎቹ መካከላችን አሉ። አቶ መተቤ በጣም የተለያየ ልምድ ያለው በተለያየ የአኗኗር ስልት የአኗኗር አካባቢ ያለፈ ወንድማችን ነው። አይ ቲንክ ገጠሪቷ ኢትዮጵያ ውስጥ ተወልዶ በገጠሪቱ ኢትዮጵያ የሚከናወነውን ማንኛውም ነገር በትክክል የተከታተለ ባህሉን፣ ወጉን፣ በተለይ የተወለደበትን አካባቢ በትክክል የሚያውቅ ደስታም መከራም ሐዘንም የተፈራረቁበት እና በተግባር አይ ቲንክ እዛ መጽሐፍ ላይ በብዛት የሚንጸባረቀውን ትዕይንት በአብዛኛው ያለፈበት ግለሰብ ነው። ከዛም ወደ ከተማ ከመጣ በኋላ በመንግስት ስራ በግል ስራ ተሰማርቷል። ከህብረተሰቡ ጋር በተለያየ መልኩ ተዋውቋል እና ኢትዮጵያን በአብዛኛው ራሱ ውስጥ አብሮ በመሆን ተዋናይ በመሆን ያካበተው ልምድ ቀላል አይደለም። እዛም ነው በዚህ መጽሐፍ ውስጥ በጣም በሚገርም ሁኔታ ብዙ ነገሮችን እሱ ነው የነበረባቸውም ስለነበሩ በትክክል ያስቀመጣቸውና ለብዙ አንባቢዎችን ማራኪ እንዲሆን አድርጎ ያቀረበው እና አቶ መተቤን እስከማውቀው ድረስ እንደ ብዙዎቻችን የከፍተኛ ትምህርት እድል አላገኘም። ብዙዎቻችን ጽሑፍ መጽሐፍ ሲባል ምናልባት ከከፍተኛ ትምህርት ጋር የምናያይዘው ልንኖር እንችላለን። ይህንን ነው እንግዲህ አይደል ነው ከዚህ በፊት ፋክት ጸሐፊዎች አሉ ጽፈዋል። ይህንን በተለይ ባለንበት ወቅት የሰበረ ወንድማችን ነው። በጣም ጀግና ነው። ሪሊ በብዙ ነገሮች በድፍረት በጀግንነት እንደሚንቀሳቀሰው ሁሉ በዚህም መስክ ያለውን ችሎታ በድፍረት አሳይቶናል። አይ ቲንክ ለብዙዎቻችን በጣም ከፍተኛ ሞራል የሚሰጥ እና ትልቅም ነገር ነው ያደረገ ብዬ ገምታል። ሁዳድ እንደተገለጸው ብዙ ነገሮች እናያለን። ታን የተገለጸበት እዛ ውስጥ ጥላቻ፣ እልህና በቀል የሚባሉ ነገሮች በአንድ ቤተሰብ ውስጥ ለ18
ተከታታይ አመታት ሳይቋርጥ ተስተናግዷል። ባቶ ውቤ ልጆች አማካኝነት 18 አመት ሙሉ በቀል እለ የተቀላቀለበት ወኔ የተቀላቀለበት ግን አድርገው አላማቸውን ከግብ አድርሰዋል። ጥላቻ ምን እንደሆነ እልህና በቀል ምን ማለት እንደሆነ በተግባር አንጸባርቀዋል። መከራና ጽናት በስፋት ተንጸባርቋል። ጥሩ ዘር የምትባል የአቶ ውቤ ልጅ እናትና አባቷን አያቷን በአንድ ጊዜ በሞት አጣች። ከዛም ሁለት ወንድሞቿ በስደት ወይም በሽፍትነት ተለዩዋል። መጨረሻ ላይ የአንድ የአራት ወር ህፃን ይዛ 18 ዓመት ሙሉ የታገሉ ምንም አይነት ነገር ሳይበግራት ይህንን ውጣ ውረድ በጽናት አስተናግዳለች እና መጨረሻ እንደምታስበው ነገር ደርሳለች። መጽሐፉ የሀገር ፍቅር ጀግንነትና ወኔ በትክክል የሚንጸባረቁበት መጽሐፍ ነው። ገበያውና ቁምላቸው የአባታቸውን ደም ለመመለስ በሚያደርጉት መፍጨርጨር በአጋጣሚ ራሳቸውንም ከጠላት ለመከላከል ወደ ኢትዮጵያ መከላከያ ሰራዊት ከተቀላቀሉ በኋላ ሀገር ፍቅር ማለት ምን ማለት እንደሆነ፣ ጀግንነት ማለት ምን ማለት እንደሆነ በተግባር ያሳዩ ራሳቸውን ለከፍተኛ ትምህርት አብቅተው የአዛዥነትን ቦታ ይዘው ሀገር ማለት ምን ማለት እንደሆነ ኢትዮጵያን በተለይ ከሶማሌ ጋር በማወዳደር ይሄ ነገር በኢትዮጵያ ምድር ሶማሌ የምትባል ሀገር በምንም ተአምር ጦርነት ማወጅ እና ህዝቧን ላስከፊ ሁኔታ መዳረግ እንደሌለባት ራሳቸውን ግንዛቤ ከማግኘት አልፈው የሚያዝዙትን ሰራዊት በማንቃት በማደራጀት በኩል የሚያደርጉት አስተዋጽኦ በጣም በጣም ከፍተኛ ነበር እና ሀገር መውደድ ማለት ወይም በወኔ መዋጋት ማለት ጀግንነት ማለት ምን ማለት እንደሆነ በትክክል የተገለጸበትን ገጸ ባህሪ ተጫውቷል። ሌላው በዚህ ጽሑፍ ውስጥ በከፍተኛ ደረጃ የተንጸባረቀው ፍቅር ማለት ነው። ፍቅርም ተስተናግዶበታል። አንደኛው ከሸፈቱት ወይም ከተሰደዱት የአቶ ውቤ ልጆች መካከል ገበያው ከድጃ ከምትባል በሃይማኖት ከሱ ሃይማኖት የተለየ የሆነች ወጣት አፍቅሮ ነበር። ከዛ በኋላም ደግሞ ሐኪሙ የነበረችውን ዶክተር ይመኝሻልን በፍቅር መስህብ ስቦ የትዳር ጓደኛው ለማድረግ የሄደበት ውጣ ውረድ ያስተናገዱት ውስብስብ ታሪክ ፍቅር ምን ማለት እንደሆነ በትክክል ይገልጻል። ቁምላቸው በሌላ በኩል ግባ በሉት በመባል የምትታወቅ እብድ ሆና የምትጫወቅ ወይም ደግሞ እውነተኛ ስሟ ፍሬ ወይኒ የምትባል ኤርትራዊ ጋር ፍቅር ውስጥ ገብቶ መጨረሻ ኩዳድ ድረስ በእግሯ እንድትመጣ እና እዛ ተቀላቅሎ አብረው ህይወታቸውን እንዲገፉ በማድረግ አትሊስት ፍቅር ምን ያህል ከፍተኛ የሆነ ሚና እንደሚጫወት ምን አይነት ትስስር እንደሚፈጥር ለማሳየት ሞክሯል። በሚገባ ማንጸባርቋል። ሌላው በዚህ መጽሐፍ ውስጥ የተንጸባረቀው ህይወትና ስኬት ሁልጊዜ የውጣ ውረድና የትግል ውጤቶች መሆናቸውን አሳይቷል። ገበያው ውቤን ሻለቃ አንተነህ ታምሩ
ቆምላቸው ወይን ደግሞ ሻምበል ደመላሽ ቀሩ የሚል ሲያሬ በመስጠት ነኚ ሁለት ወንድማማቾች ያባታቸው ደም ለማመለስ ከቤታቸው ሲወጡ ምንም ነገር ያልነበራቸው የቆሎ ተማሪ ሆነው መንገላ ብዙ ችግር ደርሶባቸው አንደኛው እንደውም በአዞ ተወስዶ ከአዞ አፍ አምልጦ በሰራዊት ውስጥ ከፍተኛ ማዕረግ አግኝተው አዛዥ ሆነው ኢትዮጵያ እንዲታደጉ በመጨረሻም ደግሞ የወጡበትን ዓላማ ከእግዚአብሔር ጋር ፍጻሜ እንዲያደርሱ ሆነዋል። ስለዚህ ጽሑፉ በሚገባ ህይወታችንን ስንኖር እና አንድ ስኬትም ስንፈልግ ምን ያህል መታገል ምን ያህል ውጣ ውረድ እንደሚያስፈልግና ምን ያህል መከራም ደግሞ ሊደርስብን እንደሚችል ለዛ መሸነፍ እንደሌለብን የሚያሳይ ትረካ ነው የቀረበው በዚህ መጽሐፍ ላይ። ሌላው በዚህ መጽሐፍ ላይ ክብርን ማስጠበቅ ወይም ዲግኒቲ የምንለው ምን ማለት እንደሆነ በትክክል ተንጸባርቋል። አንዳንዶች ለክብራችን ለስብዕናችን ምን ማድረግ እንዳለብን ገንዘብ ወይም ደግሞ ህይወታችንን አሳልፈን መስጠት ክብራችንን ከማስጠበቅ የበለጠ እንደማለት ለክብሬ ከመነካ በሞት ሻለኝ ክብሬ ከመነካ ወይም ስብዕናዬ ከመነካ ንብረቴም ሀብቴም ይወሰድ ይሻላል ደሃ ብሆን ይሻላል የሚል በትክክል ይሄንን ምን ማለት እንደሆነ በተግባር አሳይቷል። በአንድ ወቅት ታሪኩ የሚተረከው አንድ በመንግስት ስራ ከፍተኛ ደረጃ ላይ ያሉ ግለሰብ ከብቶቻቸው ሌባ ወሰደባቸው። ሌባ ሲወስድባቸው እነኚህ ከብቶች እንዴት ከኔ ቤት በድፍረት አንድ ሌባ መጥቶ ከብቶቼን እንዴት ይወስድብኛል ብለው አቶ ወቤን ላኳቸው። አቶ ወቤ እነኛን ከብቶች አስመለሱ። ታሪኩ በጣም ጥሩ። ከተመለሱ በኋላ ከብት የተወሰደባቸው ሰው ያሉት ምንድነው? እንኳን ሌባ በላበት አልተባለና ከሰው መወለድን ለዛውም ከጀግና ሶስት ወሰን አወቀልኝ እኔም ያየሁትን ሁሉ አንተ ተሆን ከብቶችን የሰረክ ይያልክ በመጠራጠር በኩናኔ በመዳን እነተኛውን ጥላቴን አወቁ እንጂ መንግስት ወፍራም ደሞ ስለሚከፍለኝ ሀብታም ነው ከብቶቹን ላንተ ሰጥቻለሁ ወንድሜ አልወስዳቸው ድሮንም አንተ ያለህ እንዴት ልደፈር ብዬ እንጂ ሀብት አጥቻ አይደለም ይላል ሰው። ይሄ ለክብራቸው ምን ያህል ጨነቁ እንደነበረ ያንጸባረቁ አቶ ወቤም በጭራሽ እኔ ሙሉ ሀብት ያለኝ ሰው ነኝ አንተን ከብቶች አልወስድም ብሎ ከብቶቻቸው መለሰላቸው። ናሄ ክብራችንን ዲግኒቲያችንን ወሰናችንን የማስከበር የሚያክል ለቁም ነገር እንደሌለ የሚያሳይ ክንውን ነው። ሌላው ክብር ለራሳችን መደፈር ትክክል አለመሆኑ በምንም ታምር ከዛ የሚበልጥ ነገር አለመሆኑ ጥሩ ዘራ የተባለችው የነኚህ የሸፈቱትም ማተበር ልጆች እህት በትክክል አሳይታለች። ጥሩ ዘር መጨረሻ በአራት ወሩ ተረክባው ያሳደገችውን ወንድሟን አስራ ስምንት ዓመት መሰለኝ ደርሶ ሲዳር አንድ ሚስጥር ነበር። ይህ ሁሉ ታሪክ አያውቅም ነበር። ወላጆቹ በሰው ገደላቸው እሱ የእሷ ልጅ እንዳልሆነ እሷ እንዳሳደገችው እሷ በችግር ውስጥ እንዳለች አባታቸውን የገደለው ግለሰብ አሁንም እዛ አካባቢ እንደሚኖር ፈጽሞ አያውቅም ነበር 18 ዓመት እስከሚሞላው ድረስ። እና ልትድረው ሰርግ ተዘጋጀ። በዛ ሰርግ ማታ ለወንድሟ አንድ ታሪክ መንገር ነበር። ይሄን ታሪክ እሷ ልጅ እንዳልሆነ ወንድማ እንደሆነ እና እናትና አባቶቹ
አባቶቻቸው እንዴት እንደሞቱ የገደላቸው ማን የት እንዳለ ተነግረውና ያባታቸው ትጥቅ ሽጉጥ ጠመንጃ ታስረክባው ጨረሻ ላይ እንትለዋል ይሄንን ወሰድ ሲሆን ደም መልስበት ባይሆንም በተወሶ ጠመንጃ አውሬ ከመግደል ተገላገል አለችና መሳሪያውን አስረከበች። 18 አመት ሙሉ ደግማ ያስተማረችው የምትወድ ያሳደገችው ደግ የምትወደው ታናሽ ወንድሟ ያን መሳሪያ ስሰጠው ያለችው ከቻልክ ደም መልስበት። ደም መመለስ ምን ያህል ዋጋ እንደሚያስከፍል ታውቃለች። ግን ወንድሟም ቢሞት ከክብር የሚበልጥ ነገር አይደለምና ይሄን ደም መመለስ አለበት የሚል ውሳኔ ላይ ደረሰች ማለት ነው። ስለዚህ እነኚህ ባጭሩ እንግዲህ በዚህ መጽሐፍ ውስጥ የተንጸባረቁ የተለያዩ ገጠመኞች ሁኔታዎች ናቸው። ይህ መጽሐፍ የአንድ አካባቢ ባህል ወግ እንዲሁም የአባባልና ገላል ዘይቤዎች በመጠኑ ያስተዋውቃል። በአንድ ወቅት የአቶ ዮሴፍ መጽሐፍ ሲመረቅ እኔ ከዋሸራው መጣሁ ቋንቋ ከብዶኛል ብዬ ተናግሬ ነው። ይሄም ቋንቋ ከብዶኛል እውነቴ ነው። አንዳንዶቹ ልትቀስ ጥሩ አባባሎች አሉ፣ በጣም ደስ የሚሉ አባባሎች። አንዳንድ ጊዜ ከገጠር መተን ወደ ከተማ ስንገባ የገጠር አነጋገር ስንቀር አንተ ባላገር አንተ ምናምን የተባሉ ብዙ ችግር የሚደርስበት እዚህ መጽሐፍ ላይ እንደወረደ የአካባቢውን ቋንቋ አርክስተበት በትክክል። አንዳንዶቻችን የከተሜ ንግግር ለመናገር በጣም ስንሯሯት የሰፈራችንን ቋንቋ በጉቡር ግፍ አድርገን ትተነው ማዕከል ላይ ተወላግደን የቀረን ሰዎች አለ። ስለዚህ ጸሐፊው የአካባቢውን አባባል በትክክል አንጸባርቋል። ለምሳሌ አንድን ግለሰብ ውበት ሲያደርግ ዛፍ የራቀው ሀረግ የመሰለ ጠይም አሳ መሳይ እንትኑን እናንተ ለምድ ያወለቀ ሱሪ ያጠለቀ ወንድ ልጅ መቀነት ያሰረች ሴት ልጅ በአድ ዘመድ ሳይል የሚያውቀውና የሚያረጋግጠው ነው። ባባ ለኔ የሚከበዱኝ አንዳንዶች ልቀስ ጨርሳለሁ አልቋል። ለደቃ ኦኬ ቄድር ተጠምቀው ሱባኤ ገብተው ሲጨርሱ ባልና ሚስቱ አብረው ቆረቡ ይላል። ቄድር ምን እንደሆነ እንግዲህ ተጫው ምድሩም በግራር በሺነት በካያ ባጋምና በጎመሮ ዛፎች የተሸፈነ ነው። ሺነት ካያ አይ ቲንክ ካያ መጻፍቱስ ላይ አለ ምን ማለት እንደሆነ። ድኩላ ቡሃር ማለት ሚዳቋ ሰስ ቀበሮ ዝንጀሮ የበላሁት መክለፍት ትልቅ ከመሆኑ የተነሳ ጠግቢያ መክለፍት ምን ማለት ነው። አቶ ቤ ሱሪያቸውን አውልቀው የዝልኝ በመሆኔ የዝልኝ ምን ማለት ነው። ያለሙን ሬሳ ለማንሳት እንጨት ቆርጠው ወሰካ ያዘጋጁ ነበር። ወሰካ የፈለገ ባለቀንጃ አሽከሪ ነው ትንሽ እንኳን ስራ መስራት ነበረባቸው የሚልም ለታለ ታቹ እንግዲህ ዘው ሲትርተሩ ይችላልላችሁ። እሳቸው የሚውሉት አዋፋት ባሮጌ ጣሊያ ባህር ላይ ሲንሳፈፍና ልዩ ልዩ ጣዕመ ዜማ ሲያሰሙ በማየትና በመስማት እጽዋትን በማሽተትና ዛፎች ጥላ ስር ባለው ለምለም ጨፌ ላይ ቁጭ ብለው ከዛፍ ዛፍ የሚዘሉትን ጉሬዛና ጦጣ በመመልከት ተፈጥሮን እያደነቁ ወደዚች ቦታ የመራቸው ይህንን ጸጋ የቸራቸውን ፈጣሪ ሲያመሰግኑ ልጆቻቸውን ውሃዋና እና ኢላማ ተኩስ ሲያለማምዱ ውለው በመግባት በቃ ይሄ ነው ስራቸው። ኢላማ ምን ትንሽ አስቸግራል። ሁለተኛ
የቤተ ክርስቲያን ካህናት የዕለት ስራቸውን ያከናወኑ ሳሉ በድንገት ወይዘሮ ፋንታይ ከባለቤታቸው ጋር በመሆን በመካከላቸው ሲገኙ ሁሉም ተደናቅተው በአንድ ቃል ምን ነው በዚህ ክረምትና ጭቃ በዚህ ላይ የመቤታችን ጾም መፍቻ ዕለት እናንተ ያህል ሰው እንዴት ከቤቱ ይወጣል? የመቤታችን ጾም መፍቻ ኪዳነ ምሕረት ኦገስት 16 ነው አይደል? ፍልሰታ በዛ ቀን አይቲክ ሁሉም ሰው ቤተክርስቲያን ይላል አይደል? አጣማ አይደል? ዳይልም ጅኒ አይደል? ስለዚህ ቄሶቹ ይሄን ሊሉ አይችልም በመጣ ዛሬ ከቀኑ 5 ሰዓት ተኩል ላይ ሰውየው ሲጨረሱባቸው ሴትዮዋም ከክፍላቸው ሾልከው ወደ ውጭ በመውጣት ራሳቸውን በገመድ ሰቅለው አጠፉ። አቶ ቤታቸው ባለቤታቸው ያውሳቸው ተከሰው ታሰሩ። አቶ ቤ በበሽታ ሞቱ ወይን ቤት ውስጥ። ባለቤትየዋ የአራት ወር ልጅ ጥለው ነው የመጡት። ሩዘር አለች። ሁለት ልጆቻቸው እዛ ሸፍተዋል። ዋቴበር ይህ ሁሉ እያለ ባሌ ሞተ ራሴን አንቄ እገላለሁ ብለው ራሳቸው ናቸው። ህፃን ልጅ ትጡ ሩዘርን ትጡ ሄጭካሪ ትልቅ ፍቅር ሩዘር በተደራረበባት ተደራራቢ ሀዘን ምክንያት እንደ አካባቢው ባህል ጸጉሯን ቶሎ ቶሎ ሳትላጭ በጎጃሙስ ጸጉሩን መላጨት በጣም የተለመደ ጸጉሯን የምታሳድግ ሴት ወሮበላ እናም የምትባልበት አገር ነውና በምንም ተአምር ጸጉር መላጨት እዛ አካባቢ የተለመደ ነገር ነው። እዚህ ላይ የቀረበው ትንሽ ተጋኗል የሚል እምነት አለ። እኔ እናትህና አባትህ ልጅ ታላቅ እህትህ እንጂ እናትህ አይደለሁም፣ ግን በመንፈስ የበኩር ልጄ ነህ። ያንተም ሆነ የኔ ወላጆች የሆኑት ወይዘሮ ፋንታይ ወርቄና አቶ ውቤ መንግስቱ ሲሆኑ አንተ በተወለድክ በአራት ወርህ በአንድ ቀን ህይወታቸው አለፈ። እንግዲህ ታሪኩ ይሄ ነው። ጠበንጃውም ይሄው ብላ በ18 ዓመቱ ሰጠችው። ይሄ እዛ 18 ዓመት ያው ማስኳላ ትምህርት ቤት ሁሉ ይሄ ነበር። አልሰማም ታሪኩን ለማለት በጣም አስቸግራል። ያን ቀን ለመጀመሪያ ጊዜ ሰምቶ በጣም በቃ ፈዞ ምናምን የሚለው መቀበል ይችላል። ሳጠቃልለው አቶ ማተቤ ወይም ጸሐፊው በሚያስገርም ሁኔታ በጣም ተያያዥነት ባለው በሚያጓጓ መልኩ ቅድም መገለጻቸው ፍቅር፣ ጥላቻ፣ ወኔ፣ ጀግንነት የመሳሰሉትን ነገሮች ጽናት በሚያንጸባርቅ ከኩዳድ ተነስተው ተመልሰው ኩዳድ ላይ አስደናቂ የሆነ ታሪክ እንዲደመደም አድርገዋል። በጣም በጣም ጥሩ ጽሑፍ ነው። አሁንም ቢሆን በድጋሚ እንኳን ደስ ያለላለሁ። አክብሮት ስል ጸሐፊውን በጣም በሚገርም ሁኔታ ስለጻፈው እንደሆነ በንግግር ማቅረብ ስለሚቸገር በጽሑፍ እንዳቀርብ ይፈቀድልኝ እንዳነብላችሁ ማለት ነው። እሺ፣ በመጀመሪያ ደራሲው በሐሳብና በጭንቀት በትዝታ ባህር ወደኋላ በተስፋ መነጽር ወደፊት እያፈራረቀ አምሮን በቀላሉ የሚለዋውጠውን የስደትን አስከፊ ገጽታ ተቋቁሞ መጻፍን ያክል ትልቅ ነገር በዚህ መልኩ ደግሶ ለማቅረብ ይችል ዘንድ በመጀመሪያ ፈጣሪውን አጋዥ ትትናን ገንዘብ አድርጎ መነሳቱ ምናልባትም ለዓላማው መሳካት በእጅጉ ጠቅሞታል ብዬ አስባለሁ። ለዚህም ለብዙ ብሩህ አይምሮ ላላቸው ኢትዮጵያውያን አርአያ እንደሚሆን አልጠራጠርም። ታላቅ ምስጋናም በእውነቱ በእጅጉ ይገባዋል ብዬ አስባለሁ ይገባዋል። ከሁሉ አስቀድሜ ለዚህ ታላቅ ስኬት በመብቃትህ ደራሲው እና ቤተሰቦች እንኳን ደስ አለህ። በመቀጠል ወደ ኩዳድ ስገባ ኩዳድ ከ400 ገጽ በላይ የያዘ በ20 ክፍል የተከፈለ መጽሐፍ ነው። በአንድ ቤተሰብ መነሻነት ማህበራዊ፣ ሃይማኖታዊ፣ ባህላዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮችን እና የኢትዮጵያን መልካ ምድራዊ አቀማመጥን ኤርትራን፣ ሶማሌን በከፊል የዳሰሰች በተለይ ለኩዳድ አካባቢ ታሪካዊ ድርሰት ናት ብዬ
አስባለሁ። ከመጻፉ የውጭ ሽፋን ጀምሮ ያው የውጭ ሽፋን እንደያያችሁት ማለት ነው እዚህ ጋር ገጠራማዋ ኩዳድን ለምላሚዋንና መልካም ድራው ያቀማመጧን የሚያሳይ ስለሆነ ኩዳድን ባይነ ልቦናችን እንድንስላት አድርጎታል። ርዕሱ የቦታ ስም ስለሆነ የተለየ ስያሜ ስለማያሻው ደራሲው በትክክል ገልጾታል ይያስባለው ገልጾታል። ኩዳድ ከመጀመሪያ እስከ ፍጻሜው ልባን ጠርጣይና ከባለ ታሪኮቹ ጋር ከጎጃም ተነስተው ማላገረን በሽዋ አልፈው ሐረርን በማካለል ሶማሌንና ኤርትራን ጎብኝተው ጎንደርን ተሳልመውና ያባይን ወንዝ ተሻግረው ከባህር ዳር በመቶዎች ኪሎ ሜትር ርቀት ላይ ከምትገኘው ኩዳድ ለመድረስ ካለረፍት በሐሳብ ሰመመን የሚጓዙባት ልዩና ተነባቢ ድርሰት ናት። ኩዳድ ቀልብን ከሚስበው ያጻጻፍ ዘይቤና ትወና ባሻገር ወታደራዊ ሳይንስን ሁለንተናዊ ጥበብን እውነተኛ ፍቅርን የሀገር ታሪክን የህዝብን ያኗኗር ዘዴ በሚገባ የምትዳስስ በመሆኗ እያንዳንዱ ታሪክ ሲፈጸም አብሮ የመኖርን ያክል የድርጅቱ ተሳታፊ የማድረግ ብቃቱ እጅግ የላቀ ነው። ኩዳድ ካንድ ቤተሰብ ተነስተ በርካታ ማህበራዊ ሃይማኖታዊ ባህላዊና ፖለቲካዊ ጉዳዮችን የዳሰሰች አገርና ሰባዊ ማንነትን በመፈተሽ ልብንና አይምሮን አጣምራ ቆራጥና የመፍትሄ ሰው መሆን ለድል እንደሚያበቃ በእጅጉ ተመክራለች። ያው ዶክተር ምናም ዶክተር ሙራን በሰፊው ስለገለጸው እኔ ብዙ ማብራሪያ አልሰጥበት። ስለ ኩዳድ ገጸ ባህሪያት የተወሰነ መናገር ያስፈልጋልና ስለ ገጸ ባህሪያቶች የተወሰነ ልበል። እንደ ልብ ወለዱ ስፋትና ጥልቀት ገጸ ባህሪያቱ በተለይ መሪና ወይም ዋና ገጸ ባህሪያት የምንላቸው የተላበሱት ብዙ አይደለም ያልበዙበት ነው። ዋና ወይም መሪ ገጸ ባህሪያት የበዙበት አይደለም። ምንም እንኳን ብዙ ገጸ ባህሪ ብዙ ተዋናኞች ቢኖሩትም ዋና ወይም መሪዎች ብዙ ናቸው ማለት አይቻልም። መሪና ወይም ዋና ገጸ ባህሪያት በብቃት ተወጣውበታል በዛ በመጻፉ ላይ ማለት ነው። በደንብ ከሌ ዝጋ ቢሰራው ወይም ቆምላቸው ገበያው ጥሩ ዘር አድነው ዝጋ እንዲብ ያደርገው እንኳን ምንለው ምንም አይነት ምናልባት ማጋነን ካልሆነ በስተቀር እንደ ዶክተር ሙሉዓለም የምንለው እዚጋ በዚህ በኩል ቢያሳልፈው እንኳን ብለን አስተያየት ለመስጠት ተቸግረናል። ምክንያቱም በብቃት ስለተወጡበት ማለት ነው። ከስም እስከ ግብራቸው ለመረዳት አስቸጋሪና ውስብስብ ያልሆነ ማለትም በቀላሉ ማስተዋወስ የሚቻልበት ገጸ ባህሪያቶች ማለት የተሰየሙበት። በሌላ መልኩ ከሊቅ እስከ ደቂቅ ማለት ይቻላል። በማህፀን ያለ ጽንስ እስከ 90 ዓመት አዛውን ተሳፍሮበት በዚህ መጻፍ አድነው በማህፀን ይያለን ታሪኩ የጀመረ እንደገና የወይዘሮ ፋንታ ያቶቢ አማት የ90 አመት አዛውንት የድሜ ባለ ጸጋ ሆነው ይሄ ታሪክ የተፈጸመና ከሊቅ እስከ ደቂቅ ከማህፀን ያለ ህፃን ወይም ጽንስ እስከ 90 አመት አዛውንት የተሳተፉበት የተካተቱበት ነው። እንዲሁም በርካታ ሙያ ያላቸው ግለሰቦች ተካተቱበት ማለትም አርሶ አደር፣ ነጋዴ፣ ወታደር፣ ባለ ስልጣን፣ ሐኪም ሳይቀር ማለት ነው ሁሉ ተሳትፈውበት። ሹፌር በሌላ መልኩ እዚያው ላይ ከገጸ ባህሪያት ሳልወጣ ጥሩ ዘር የፍቅር እስከ መቃብሯን መሪቷ ነው። ፍቅር እስከ መቃብር ነው ሁላችንም እናውቀዋለንና ፍቅር እስከ መቃብርን ስናነሳ ሰብለ ወንጌል እናነሳለን። ኩዳድን ስናነሳም እንደው ስለ ልቦለድ ስናወራ ሰብለ ወንጌልን ስለምናስታውሳል። ጥሩ ዘርም ሰብለ ወንጌልን ትተካለች ብሎ ያው የተለያየ እንትን ስለሚኖር ትተካለች ብሎ መናገር ባይቻልም ግን ይቀራረባሉ ብሎ መናገር ብንናገር ማጋነን አይሆንም። ታሪኩ የየቅል በመሆኑ ከበዛብ ጋር የሚመሳሰል ባይኖርም እና ማነጻጸር ባይቻልም ሶስቱ ወንድማማቾች በተለይ አድነው ገቢያውና ቁምላቸው ወይም ገቢያው ያሁን የመጨረሻው ሻለቃን ተነታመሩና እንዲሁም ደግሞ ቁምላቸው የመጨረሻው የማረክ ሻምበል ደምላሽ ቅሩ በብቃት በመተወናቸው ድርሰቱን ህይወት ዘርተውበታል። ቀኛዝማች ዘለቀ የምንላቸው አንድ ተንኮለኛ አሉ። ምናልባት ተንኮለኛነታቸውና መጥፎነታቸው በእጅጉ ህሊናን ቢያደማም ድርሰቱ ልብ አንጠልጣይና
ለአሳዛኝ ድርጅቶች መከሰት ምክንያት ለመሆን ትልቁ ድርሻ ወስደዋል። እንዲሁም የሻቢዋ ሚሽን ፈጻሚዋ ገባበለውም ወይም ፍሬወይንም ቢሆን ሳንጠቅሳት ልናልፍ አንችልም። በተለይ የሄሩት በቀለን ዜማ ስታዚም እንግዲህ ጻፊው እንዳስቀመጠው ወይም ስንኙን እንዳስቀመጠው ገባበለው እንጂ ምናቆመው ከደጅ ባሳር በመከራ ተገይቶ ባማላጅ ይያለች ስታዚም ልክ በድምጽ የምትሰማዋትን ያክል ስሜት ይወስዳቸዋል። በድምጽ የመስማትን ያህል ነው ልብን የሚመስጥ ማለት እና የመሰጠ ነው። ከዚሁ ጋር ተያይዞ ቅድም ዶክተርም እንደጠቀሳት ከድጃንም ሳንጠቅሳት አናልፍ ከገጸ ባህሪያት ጋር ስናነሳ ማለት ነው። በመቀጠል የገጸ ባህሪያትን በዚህ መልኩ ካነሳዋቸው የኩዳድ ያጻጻፍ ስልትም በእጅጉ ለየት ብሎልኛል። ታሪካዊ፣ ምሳሌያዊ እንዲሁም ደግሞ ትረካዊና ስዕላዊ በመሆኑ ማለት ነው። ምናልባት ስዕል ስንል ስዕላዊ ስንል መጽሐፉ ውስጥ ምንም አይነት ስዕል አልተቀመጠም። ነገር ግን በትክክል በስዕል መልክ እንደተቀመጠ ኩዳድንም ሆነ ሶማሌንም ሆነ አካባቢዋን ብቻ ድርጅቱ የተፈጸመበትን አካባቢ በስዕል እያየ ነው፣ በአይነ ልቦናችን እያየ ነው። ስለሆነ በዚህ መልክ ያጻጻፍ ስልቱ በዚህ መልክ ስለሆነ ምናልባት መጽሐፉን የበለጠ እንድንወደውና ተወዳጅ እንዲሆን አድርጎታል ብዬ አስባለሁ። ሌላው በአካባቢው ያነጋገር ዘይቤ መጽሐፉን በራሱ ሌላ የመጽሐፉ ሌላ ውበት ነው ብዬ አስባለሁ። እንዲሁም በስነ ግጥምና ምሳሌያዊ አነጋገር የታጀበ ስለሆነ መጽሐፉን ለማንበብ አሰልች እንዳይሆን ብሎም በቀላሉ ተነባቢ እንዲሆን አድርጎታል። በየምዕራፉ በየክፍሉ ስትሄዱ በብዛት ምሳሌያዊ አነጋገሩና እንዲሁም ደግሞ ስነ ግጥሞች ስላሉ መጽሐፉን የበለጠ እንድንወደው የበለጠ እንድናነበው እንዳንሰለች አድርጎታል። ባጭሩ ኩዳድ ቅድም ዶክተርም እንደገለጸው ብዙ ነገሮችን እንማርበታለን ወይም እንድናስተውል አድርጎታል። ለምሳሌ ያክል የዋህነትና ደግነትን በሚገባው ቀንበታል። በተለይ በነ አቶ ውቤን እና በነ ወይዘሮ ፋንታ ያማካኝነት በተግባር የማሳየትን ያክል ታስተምራለች። በተግባር ማስተዋልና የዋህነት ደግነት ምን እንደሆነ በትክክል ከነሱ እንማራለን ወይም እናያለን። ፍቅርና ጥላቻን እንዲሁ ማስተናገድ እንደሚቻል እንደፈለገው ፍቅር ቢኖርም ጥላቻም ሊኖር እንደሚችል፣ ሀዘን ሊኖር እንደሚችል፣ ደስታ ሊኖር እንደሚችል እንደሚፈራረቁ በደንብ ኩዳድ ታስተምረናለች። ፍቅር ማለት በተለይ ደግሞ በሶስት ከፍሎ ነው ያስቀምጠው ጻፍ። እንዴው በክፍል ባያስቀምጠውም ግን ከመጽሐፉ ላይ የምንወስደው ሶስት የፍቅር አይነቶች እንዳሉ ቤተሰባዊ ፍቅር፣ ሀገራዊ ፍቅርና ጾታዊም ወይም የግንኙነት ፍቅር እነሱን ሶስቱን በትክክል እንድንማርበት አድርጎታል። እና ምን አይነት መስዋዕትነት ለቤተሰባዊ ፍቅር ምን አይነት መስዋዕትነት መክፈል እንዳለብን እንዲሁም ደግሞ ለሀገራዊ ፍቅርስ ምን አይነት መስዋዕትነት መክፈል እንዳለብን በትክክል ያሳየች መጽሐፍ ናት። ዘመንን እንድንዋጅ አድርጎናል። ይህ መጽሐፍ ኩዳድ በተለይ ሁለቱን ዘመን የአጼ ኃይለ ሥላሴን የመጨረሻውን ዘመንና የደርግን ዘመነ መንግስት በደንብ እንድንፈትሽ አድርጎታል። በሌላ መልኩ የስደትን ህይወት ሳይቀር እንዴት መቋቋም እንዳለብን እንደ ገበያውና እንደቆምላቸው ከተሰደዱ በኋላ ምን አይነት ህይወት እንደገጠማቸው በተለይ እኛ ደግሞ የስደትን አስከፊነት በደንብ ስለምናውቀው ከነርሱ ጋር አብረን እየተሰደድን እየሄድን እንድናነባው አድርጎታልና የስደትንም ህይወት በደንብ እንድንፈትሸው አድርጋለች ብዬ አስባለሁ ኩዳድ። እንዲሁም ጀግንነትን፣ ቆራጥነትን፣ አለበገር ባይነትን ከቁምላቸውና ከሻለቃ አንተነህ መማር ይቻላል፣ ተምረናል። ተንኮለኛ ሰው ፍጻሜው የከፋና አወዳደቁ እንደማያምር ደግሞ ያሳያል። አቶ ይቅርታ ቀኛዝማች ዘለቀ በጣም ተንኮለኛ ስለሆነ መጨረሻቸው ላይ መጨረሻቸው ግን አላማረም። ስለዚህ ተንኮለኛ ሰው የቱንም ያክል ለጊዜው ስኬታማ ቢሆን ግን ፍጻሜው ሊያምር እንደማይችል በደንብ ኩዳድ ታስተምራለች። በአጠቃላይ ኩዳድ ማህበራዊ፣ ፖለቲካዊ፣ ሃይማኖታዊ ጉዳዮችን ወቅቱና ሰዓቱ በሚጠይቀው እያከናወኑ ሀገራዊ ፍቅርን እና ሰብአዊ ማንነትን በመፈተሽ
ልብንና አይምሮን ባንድ ላይ አስተባብሮ ቆራጥና የመፍትሄ ሰው መሆን እንደሚቻል አቅጣጫ ያሳያል። እንዲሁም የመጽሐፉ ፍጻሜ ለታሰብ በማይችል መልኩ ነው ቅድም ዶክተር እንደገለጸው የፈጸየ አለ። በምንም ታምር በዚያ መልኩ አልተበቁትም የመጽሐፉን ሳነጥ ማለት በዛ መልኩ ያልቃል ብዬ በፍጹም የተወሰነ ቦታ ላይ በጣም ትናደዳላችሁ ልታቋርጡትም ትችላላችሁ። ግን እንደምንም አልፋችሁ ማንበብ ስላለባችሁና ድርጅቱ የየት ጋር እንደሚደርስ ለማየት ስለምንጓጓ እንቀጥለውና ግን ባልተጠበቀ መልኩ ያሳልፈዋል ማለት ነው። እና በዛ መልኩ ፍጻሜው ያማረ በመሆኑ ምናልባት ምቅ የስነ ጽሑፍ ችሎታ እንዳለው በሚገባ አሳይቶበታል ብዬ አስባለሁ አይተንበታልም ደግሞ። ይህን ያክል ስለ እንደው ጠቅላላ እንትን ካል የግል አስተያየትን ምናልባት ለዳግምትም ቢካተቱ ወይም ብናስባቸው ብዬ የማስባቸውን እንግዲህ ገምጋሚ ብላችሁ ከጠራችሁት የራሴን እይታ ላስቀምጥ። ዶክተር የተወሰኑትን ተቃቅሶታል እኔም እሱን እየተጋራው ማለት ነው። ምንም እንኳን ደራሲው በመግቢያው ገልጾታል በተለይ አካባቢው ቋንቋ እንደተጠቀመ በትክክል ተናግሯል። ያም ታሪክ ነው የኢትዮጵያ ታሪክ በተለይም በጃንሆይና በደርግ ዘመን ያነበረ ታሪክ ማለት ነው። ስለዚህ አንዳንድ ሰዎች ሚስ አንደርስታንድ ያደርጋሉ። ልቦለድ ሲባል ዝም ብሎ ጸሐፊው አንን ጨፍኖ አስቦ ከዛ ሲያጋጥሞ የጻፈው ይመስላል። ልቦለድ ቢባልም ዝም ብሎ ተወለደ አይደለም። ልብ ላይ እንዲጸነስ ይደረጋል ከዛ እንዲወጣ ይደረጋል። ግን መነሻው ምንድነው? ጋዷ ነው። እና ኩዳድም አሁን ልቦለድ ቢላትም ጸሐፊው ግን ምንድነው ጋድ ዓለም ወለድ ናት እቺ መጽሐፍ ማለት ነው። በውስጧ የተቀመጡት ጭብጦች ከምናየው ከለተለት ህይወታችን የመነጨ ነው ማለት ነው። ስለዚህ ነው ታሪክ ቀመስ ነው ይለዋል ማለት ነው። አንደኛ በጃንሆይና በመንግስቱ ጊዜ ያለውን ታሪክ በደንብ ስዕላዊ በሆነ መረጃ ይበልጣል ብለዋል። በአይናችሁ ታይታላችሁ። በሳይኮሎጂ ምን ይባላል ይሄ ቪዥዋል የሆነ ሜሞሪ ይሰጣችኋል። በቃ ያንከራትታችኋል። በኢትዮጵያ የተለያዩ አካባቢዎች ይዟችሁ ይሄዳል። ተራራውን ስትወጡ፣ ወንዙን ስትሄዱ፣ ድምፆችን ስትሰሙ፣ ያዋት እንዲህ አይነት ውስጣችሁ ላይ ይስልላችኋል። ስለዚህ በዛ ወቅት የነበረውን ታሪክ ያቀምሰናል። እንዲሁም ደግሞ መጽሐፉ ላይ በርካታ ገጾች ላይ ስትሄዱ የኢትዮጵያ ታሪክ በጣም አንዳንድ አከራካሪ አወዛጋቢ ሆኖች ገብተውበታል። ለነዛም ከበቂ በላይ ሶርስ አቅርቧል ጸሐፊ እና የድሮ የኢትዮጵያ ታሪክ ስኬት ትገዛ ነበር ማን ነበር የሚገዛው በወቅቱ የነበረው ትርምስ ምን ይመስላል ያ ሁሉ ተንጸባርቆበታል። ስለዚህ ታሪክ ቀመሲል ጃንሆይና የመንግስቱን ብቻ አይደለም ወይንም በአቶ ውቤና በወይዘሮ ፋንታይ ቤተሰብ ላይ የተፈጠመውን ታሪክ አይደለም። የኢትዮጵያን አጠቃላይ ታሪክም ተካቶ ታያላችሁ። በተለይም ማለት ነው ሁለቱ ጀግና ወንድ ልጆች ገበያውና ቁምላቸው ማለት ነው ወደ ውትድርና ሙያ ሄዱ። በዛ ሂደት ስለ ሀገራቸው የተማሩት በጣም የሚገርም ነው። ትምህርት ቤት የተማሩት ወታደራዊ ትምህርት ማለት ነው። ኢትዮጵያ ማነች? እንዴት ተጀመረች? አሁን ምን ላይ ያለች? ወደፊት ምን ወዴት ትሄዳለች? ጠላቶቿ ማነች? ያንን በዝርዝር ተምሯል። መማር አይደለም ሁላችንም ተምረናል። በዛ ያለፈ ሃይ ስኩል የጨረሰ የኢትዮጵያን ታሪክ ያውቃል። ግን የምናውቅበት መጠን ይለያያል። እነዚህ ሁለት ወንድማማቾች ከማወቅም አልፈው መጥቀውበታል፣ ተመራምረውበታል። ያንን መመራመር ያንን እውቀት ምን አርጎታል? ፍቅር አርጎታል። የሀገር ፍቅር ሙሉ አለም ያልከው ማለት ነው። ስለዚህ እዛ ጋር ይተርካሉ ማለት ነው። በጣም ሰፊ የሆነ የኢትዮጵያ ታሪክ በጣም የሚገርም አንዳንዶችም ተሰምተው የማይታወቁ ደስ የሚለው ግን ሶርስ አለ፣ በዛ ላይ ማስረጃ ይጠቅሳል ማለት ነው። ስለዚህ ታሪክ ቀመስ ሲል ከጃንሆይና ከደርግ መንግስት ወጣ ብሎ የቀደመውን ታሪካችንንም ስለሚያሳይ ነው ማለት ነው። ስለዚህም ብሎ ታሪክ ቀመስ አላለውም ካልኩሌት አድርጎ ነው የተጠቀመበት። እና ከዚህ አኳያ ርዕሰ አመራረት በጣም ተዋጥቷል ማለት ነው። ፐርፌክት ነው። ሌላው ስትገቡ አሁን ስትዘርቁ እስካሁን ርዕሱ ላይ ነው የቆየው። ሌሎቹ ወንድሞቼ ዋናው ጭብጡ ላይ ስላተኮሩ እኔ ደግሞ ያልተተኮረበት ላይ እያተኮርኩ ነው እንዳልደግም በሚል ማለት ነው። ከዛ ስትገቡ መታሰቢያነቷ የሚል አለ ርዕስ።
በመጽሐፍ ሲጻፍ ምንድነው ብዙ ሰው ለሆነ አካል መታሰቢያ ይሁንልኝ ብሎ ይጽፋል። ብዙ ጻፊያን ስታዩ ለቤተሰብ ለእናታቸው ለአባታቸው ለወንድማቸው ለአሳደጋቸው ወይንም በጣም ለሚወዱት ሰው መታሰቢያ ይሁንልኝ ብሎ ይጽፋል። ማለት ጥሩ ነው ወለታን ማስተዋሰም ስለሆነ ማለት ነው። የተወሰኑ ጻፍት ደግሞ ከቤተሰብ ማቀፍ ይወጣል። እህት ቀላል ነገር አይደለም። ስለዚህ መጽሐፍ ስታነቡ የሰውየውን የጸሐፊውን ለሀገር ያለውን ፍቅር ምን ያህል ቤተሰብ ተኮር ነው፣ ሀገር ተኮር ነው፣ ዓለም አቀፍ ተኮር ነው ከዛ ማየት ይችላል። ማተብ ያለው ምንድነው ለልጆች ያለው ይጣላችኋል ማለት አይደለም። ምንድነው ያደረገው ለሚከተሉት አካል ይሄ መጽሐፍ መታሰቢያ ይሆን እና ለኔ ሰውኛል ማለት ነው። አንድ ለቀድሞ የኢትዮጵያ መከላከያ ሰራዊት አባላት የትኛው ላይ ቀር በጣም ይገባዋል። እኔ አሁን አሳጥሬ ነው የጠራሁት። እሱ እዚህ ቃል ላይ ለመድረስ ተንደድሮ ነው መስዋዕትነት ከፍሎ ጀግናው ምናምን ምናምን ብሎ የኢትዮጵያ መከላከያ ሰራዊት አለ እና እንደ ቀልድ የተበተነ በአፍሪካ የት ይደርሳል የተባለ ሰራዊት ኦል ኦፍ ሰደን ምንም ሆኖ ቀር እና እነሱንም አስቧል። ለእኔ ትልቅ ነገር ነው። ሁለተኛው ከህፃናት ማሳደጊያ አምባዎች በዚህ መንግስት ድንገት ተጠርገው የወጡ ልጆች አሉ። እዛ አምባ ውስጥ የሚገቡ ምንድን ነው እናት አባት የሞቱባቸው በተለይ የወታደር ልጆች ናቸው። እና መንግስት ምንድን ያደረገው አሁኑ ማለት ነው ታቃላችሁ ሁላችሁ ቀራርቦ አስወጥቶ የቱን ያቀረች። ስለዚህ አቶ ማተቤ እነሱን ማረሳል ምን ያህሎቻችን አሁን እናስታውሳለን። ስለዚህ እኔ ይህን በቀላሉ አለ ለእነሱ መታሰቢያ ያደረገው። ሌላው ደግሞ ለነፃነት፣ ለመብት፣ ለእኩልነት፣ ለፍትህ በአንድም በሌላ መልኩ ሲታገሩ ሲጥሩ ተገኝተው ለታሰሩ፣ ለተደበደቡ፣ ለተገደሉ፣ ለተሰደዱ በሙሉ መታሰቢያ ይሁን አጨብጭ። ስለዚህ በዚህ መጽሐፍ የተበደሉትን ሁሉ እያየሁ አንብቤያለሁ አልዋሽም። ሌላው ደግሞ የመጨረሻው አምባገነኑን ስርዓት ያሆኑን ማለት ነው በኃይል ለማስወገድ ነፍጥ አንስተው በመፋ ለምንወደቁና እየወደቁ ላሉ ጀግኖች ትውልድ በእነሱ ክብር። ስለዚህ መጽሐፉን እንዳለ እነዚህ ገፋፍተውኛል አልዋሽም ማለት ነው። እነዚህ የማተቤ ማንነት እንዳየው አድርጎ በእርግጥ እንተዋወቃለን ግን ይህን ያህል የጠለቀ አላውቅም ነበር ማለት ነው። እነዚህ ገፋፉኝ፣ ማንበብ ጀመርኩኝ፣ ማግኘት ያለብኝን አገኘሁ እና እንደው ፈጠን ያለ ግንዛቤ ለመስጠት በሀያ ክፍሎች ተከፋፍሏል። ምዕራፍ ምናምን አላለም። ክፍል አንድ ክፍል ሁለት እያለ እስከ ክፍል ሀያ ድረስ ሄዷል መጽሐፉ። ደስ የሚለው ለማንበብ አትቸገሩ። ሌሎች መጽሐፎች በጣም ትንገላታላችሁ። የአማርኛ መጽሐፍ ምንድን ነው? አንደኛ ቃላት አጠቃቀማቸው ስለከበደ ሳይሆን የአናቅጽ ማለትም የአንቀጽ አደረጃጀታቸው ከዛ የሀሳብ ፍሎ በጣም ያንገላታቸዋል የአንዳንድ ሰዎች መጽሐፍ። ይሄኛው ግን በጣም አጫጭር ናቸው አንቀጾቹ እና ለማንበብ አንድ ፕላስ ያለው ረጅም አንቀጽ ከሆነ የፈለገው ወርቃማ ቢሆን አትቀጥሉበት። ሁለት ፔጅ እንዳነበባችሁ ማዛጋት ይመጣል፣ በቅጥላችሁ ትሄዳል። ይሄኛው ግን ልክ ሳታስቡት አንዱ አንቀጽ ያልቃል፣ ከዛ እሱ ሲያልቅ ይጣራል። የሚቀጥለው የግድ ማንበብ አለባችሁ እና በዚህ መልክ መደራጀቱ ትልቁ ኳሊቲ ነው። ሌላው እንደ ሲምፕል የሚመስል ነገር አለ። መጽሐፉን አሁን እዩት፣ ፊደላቱ ትልልቅ ናቸው። የሌሎች መጽሐፍ አንዳንዴ ማይክሮስኮፕ የሚያስፈልጋቸው የሚመስለው በጣም ትንንሽ ናቸው፣ አይማርኩም ለንባብ። ይሄኛው ከፍ ያለ ነው። ኢንደንቴሽኑም ከግራም ከቀኝም ገባ ያለ ነው። ስለዚህ ብዙ ማርጂን አለ ከሁለቱም ሳይድ ከላይም ከታች። ያ ምንድን ነው ለአይን ይስባል። አያችሁ ጽፈ መጽሐፍ ዝም ብሎ አይደለም፣ ውበት አለው፣ ቴክኒክ አለው። ሰውን እንዴት መያዝ እንደሚችልም ሳይንስ ነው ራሱ። ስለዚህ ይሄ መጽሐፍ ሁለቱንም ያሟላ ነው ማለት ነው። ቀዳሚ ክፍሎች ለተከታዮቹ ጽኑ መሰረት ናቸው። ስለዚህ ክፍል አንድን ያላነበበ ክፍል ሁለት ትርጉም የለውም። ክፍል 20 ለማንበብ ክፍል 19 መሰረታዊ ነው። ስለዚህ
ከዚች መጽሐፍ አንዲትን አንቀጽ ብቻዋን አንብባችሁ ትርጉም አታገኙ። እንደዚህ የተፈሰረ የተቆላለፈ እንደ ሰንሰለት ማለት የተያዘ ነው እና ይሄ በጣም በጣም ሊበረታታ የሚገባው ነው። ብዙ መጽሐፍቶቻችን ይቆራረጣሉ። ቻፕተር 1 ጥሩ ይሄድና 2 ሲጀምር ሌላ ዓለም ነው። ከዛ መለ ማለት ነው የጻፈው አንድ ላይ እንዲህ ብሎ ነበር። ይሄ እንዴት ላገናኝ? ለአንባቢ የቤት ስራ የሚሰጠው ይሄኛው ግን ምንድነው? ስሙዝ ነው። ታሪኩ በክፍል 1 ላይ ይሰደራል ያቆማል። ነገር ግን 2 ሲጀምር አንድ ካበቃበት ነው። እና ስታዩት ባይነ ህግናችሁ መስመር ይዘዋል 20 ክፍሎች ማለት ነው። እና ይሄ ልዩ ውበት ነው። ወደፊትም እየጻፍክ እንደሆነ በዚህ አጋጣሚ ተነግሮናል አቶ ማተቤ ይሄንን ኳሊቲን ተምርበት። በትናንት ታሪካችን የዛሬ ተግዳሮቶቻችን ታይተዋል በመጽሐፉ። 2 ታሪኮች በደንብ አቅርበውታል አልሄድበት። የአንድ ቤተሰብ ታሪክ ቢመስልም ኢትዮጵያ ላይ ተወከለው በተለይም ገጠሪቷ ኢትዮጵያ በተለይም በደርግና በጃንሆይ ጊዜ የነበረው ኢትዮጵያዊ የገጠር አኗኗር ማለት ነው። ስለዚህ እንደ ያቶ ውቤ አቶ ፋንታ ቤተሰብ ወይንም ታሪክ ብለን ሳይሆን የኢትዮጵያ ታሪክ ፒውርሊ ሪፕረዘንታቲቭ ነው። ያ ታሪክ ማለት ነው ፒውርሊ ሪፕረዘንታቲቭ ነው። ክፋት፣ ደግነት፣ ሐሰት፣ እውነት መድረሻቸውን እንደሆነም አሳይቶናል። አንደግመውም ወንድሞቼ ብሎታል። በአጠቃላይ ሲታይ መጽሐፉ ጥሩ የቴክኒክና የአርትዖት ስራዎች አሉ። ግን አንዳንድ ቦታውን የታይፖ ስህተት አለ ይበልጣል ብሎ ተባለ። እና ፈረንጆች ምን ይላሉ? ኖሮዝ ይዘውት ቶል ጽጌረዳ ስታወት በጣም የሚያምር አበባ ነው። እና ከዛም አኳያ ፍቅር ይገልጻል፣ ፍቅርን ይገልጻል። ወይም ራሱ ፍቅር ነው እስከመባል የደረሰ አበባ ነው። ግን ምን አለው? አተኩራችሁ እዩት፣ ቀዳዳዎች አሉት ለጣጣ። ስለዚህ ፐርፌክት የሆነ ነገር የለም። እርግጠኛ ነኝ 10 አመት ብታሳልፍበት በኤዲቲንግ ፐርፌክት አይሆንም። ያለ ነው ግን ለማንበብ የሚያስቸግር የአርትዖት ስራ አልታየም ለኔ በኩል። ቃላትን ሀረጋትን በተመለከተ በጣም ደስ በሚል ሁለታችሁም ማቅረባችሁታል። ብዙ አልደጋግመው ግን ጸሐፊ ተናግሯል። ይሄን ገጽ መጨረሻው ክፍል ቢቆይም የሰውዬ ቴክኒካል ሂዝ ዴት በሜዲካል ምንድን ነው ይባላል። አንድ ሰው ገመዳችን በጠና ታሞ ሆስፒታል ይገባል። እኛ አልሞተም ነው የምንለው፣ ምክንያቱም ወስዳችሁ ቀበረው አልተባለ። ግን ሐኪሞች ምን ይላሉ? ስትረስ ሂዝ ቴክኒካሊ ዴድ፣ ሞቷል። ግን ሞቷል ውሰዱ አላሉ ኦፊሻል። የሆነ ፕሮሰስ ማለቅ ስላለበት ነው። ሻለቃም በዛ መልክ ነው የምንለው፣ ቴክኒካሊ ዴድ፣ ግን ፊዚዮሎጂካሊ ሲንቀሳቀስ የነበረ ሰው ነው። የሚያሳዝነው ግን ይሄ ሰውዬ ከመንግስት ባለስልጣናት ጋር የሚያደርገው ግንኙነት ሌባ አድም ነው። ትርጉሙን ያትማተብ ይነግራችኋል ከፈለጋችሁ። ፖዚሽኑን ማሳደግ ይፈልጋል። ያንን ማሳደግ የሚፈልገው ደግሞ ራሱ የተሻለ ጥሩ ስራ ሰርቶ ለህብረተሰቡ ወይንም ለመንግስት የተሻለ ስራ ሰርቶ ሳይሆን ያሰቡኛል ብሎ የሚያስባቸውን ባለስልጣናት የስራ ባልደረቦችን ቁልቁል በመጥፈር በውሸት ማለት ነው። ስለዚህ እነሱ ከስራ ቦታቸው ተፈናቅለው ሌላ ቦታ እንዲመደቡ አድርጓል በተደጋጋሚ ማለት ነው። ከዛ ጭካኔው እያደገ እያደገ መጥቶ የእህቱን ባለቤት አሳልፎ እስከ መስጠት ደርሷል። የሚገርማችሁ አቶ ውቤን ማንም የሚነካው የለም። ጀግና ነው ማለት ጀግና ነው፣ ይፈራል፣ ይከበራል። ባለጸጋም ነው፣ በጣምም ሩህሩህ ነው። አንዳንድ ሰው እንደዚህ አጋጥሟቸው ጀግናም ነው፣ ከነኩት አፈር ደቤ ነው የሚያበለስ። በሰውነቱ ከቀረባችሁት ደግሞ የመጨረሻ እርግም ነው፣ የዋ ነው። እንደዚሁ በጥሩ ከቀረባችሁት እናት ይሆናል። በወጣችሁ በገባችሁ ቁጥር የሚረዳችሁ የሚያበላችሁ አቶ ውቤ እንደዚ አይነት ሰው ናቸው። እና ምንድን ነው መንግስት ይፈልጋል ማለት እሳቸው እንዲያዙ ሰው ገለዋል በሚል የውሸት ነው። የገደሉት ግን አቶ ውቤ ሌቦችን ነው። እና ከሞቱት ውስጥም መንግስት ራሱ የሚፈልጋቸው ሽፍቶች ነበሩ፣ እነዛን የገደሉ ሲሰርቁ ቅድም ሙሉ አለም የመሰሉ። ስለዚህ ምንድን ነው አቶ ውቤን መያዝ የሚችል ጀግና ጠፋ። ይፈራሉ፣ ይከበራሉ፣ የእውነት ሰውም ስለሆነ። ስለዚህ ማንም አሳልፎ ለመስጠት ፈቃደኛ አይደለም። ግን ማን ተገኘ? ቀኝ አዝማች ፈለቀ ማለት ፈለቀ
من آن لحظه جات کاست لذارو هیچو آتو بین اینه به هنوز دیجیم امتان نسات موتان نذاسی تمن کتو لفت های اسرار لهک تکون کردم ولی میگم که محبوبه آتو بی ربشوان دت تو آن دمیل هنگ آن دن آن دن هستم سچون کاسیاس منگس شوماتی سرانجام دست سلزه آرزو است داداریم سنت جگنا مکرر تو نانتر به من اکنون نمتنی زالو اصول دنیا تو ولی آمد آلو آلا تنگاگر رو دلم مدر بازداریت لیست نگر هدم اسکندم ولی هت نگر ات داره به ویت اچوان فلون دو دلم مدر یوسای نمان آلو یا و تزگاجی اصول دنیا لوقان متاست نگر مثل یا نرده های تدرامو تدرگس سال یوم تا اتوبیم نبرم گفتم در وقت کشور اتوبی اتاق تکم باد کنیم دیگه زرلو یا بچونی است تا متا بچونی تو بگذار متا متا مال من منده تو لابو تو ماز مال سل از تا متا بچو اتوبی تولو بلو اشکاره چو یا زی کنیم ما چو متونا یا توگری دکتری نصب Inda drama tu nyo, setiba tu mana tu nyo, asal. Mama nyo lulus kah kita, ayo anak sekolah tu. Macam rasa leh orang asal setgeza, macam ni kena, dah masuk tatah, terus setara ke. Dasar macam apa? Thamal kau. Lebih lau syurga dunia la, ya lu atau ke? Sugun tangkul itu tu, dasar macam apa? Sunt jangan ada dasar cion, samet thamai masuk ke tu ada cion. Nah, he bezu interesting negara cahlo. Kaza itu he deh, ini rasul nantan tu. Bazar he bezu negara ya lo. Bazar mana cahlo mudah ni sotcha. Jika demokrasi kasarar asal kuat cahlo sahun, wenum ahun ya lo serat really, really hisb mad monun amanu sahun, wenum demo terau hisb, mataka malibat, masyasha malibat, dilo sahun, ustaz cahun. Lela, tak boleh duduk di kawasan kosong ini orang. Alam dah. Selesai kerja ni aku tu mending dah. Batari kacil, awam yang kita duduk orang ni biasa mana sembunyi aku tu dah tu. Selesai awam tangkulah ni macam mana? Kurlum yang korang. Andan politikan ni macam, andan sewot, dah tu. Kalau situasi begini macam, dia macam sabur lah soal. Nanti begini aja, awak agum kerja aja, ya buat aja. Orang terima tu belajar setiap tahun. At some point, some malam, malam itu siapa pun, zat itu yang kau. Biar ni, anak tu setiap tahun dengan aja, tak keluar aja, kawan aja. Nah, anda mesti merani hello. Anda nak tanya ke kamera? Bagaimana dengan bagaimana ni? Lagar bagaimana rasa? Kenyal macam, zat lekan yang susah kau cium. Nasukar lu dalam. منفر لگولت، لگولت لیمات آچل. سلاز ایساآو یک فات خورلو مگله چانه آل کتوم کذاب قایم. بات آم مکر آب مدرسه آن دادی ترکان لچ. و چرشاله کجی آگه نیومان. نب تلم رو مایتن ول مالت به آچر دناتیم یو. خورلا چون بگه تامی آچیم آیتن ول. کفوی سر راسم. تنیش قایم. نم آن دادی یاب دوبار. یه سفان دورکا یه تمچو. سلطان یه زهر نه امیت ترات ترات بچ وشت اندیه ولی سگال مارت نم یونه تام لکیل مارت نم اسکت رو درس گن لیمیتر ات سام پوینت یا وارکام نهونوی گنیم در کننا کوشش میکنیم اکزاکتلی هی زی سوله می درسه تام ساسه من نه کازم من نمارو نگرالم یا تکال درکنم سلازی کازی کازی هکوای یا نیوز میلاد نیاز ماشین رگمن وین ماتوگی نامسکین مالف پچاسان اندیم تا یک مال ریلی آهنی اندن بذمن من هستم ماتوگی نیوزم سنت سوچار ویگرفانتی نیوز سنت سوچار دانسارو دم و هنسویه کنیاز ماشین نیوزم سنت سوچار بله لانسار دگمو آکی ماتوگی بگف تاسرام بتسو و بشتم سرگیت موتو بتام نسازیم. آهن سیرلو انداده وی دینگر بالسرو تو انجل و اینم انجل سالو تاسرو دوستشیت آموزیت آبالیارلو مادر نامندن ناو یانن گف مشکل یا کاتاچو
ሙላለም በጥሩ ሁኔታ አቀርበዋል። ገበያውና ቆምላቸው ወንድ ልጆች ማለት ወንድማማቸው ያቶ ወለና ዘርፋንታ ልጆች ናቸው። ለቤተሰባቸው የደረሰውን ግፍ ተመልከቱ። እነሱ 20 አመት እንኳን አልሞላቸው በአስራዎች ያሉ ነበር። ይሄ መከራ ሲደርስ ማለት አንቀበልም ብለው ጭቆናን አንቀበልም ግፍን አንቀበልም ህፃናት ብንሆንም ተኩስ በደም ባን ለማመድ ሸፍተንም ወዴት እንደምንውል እንደማናደር ግልጽ ያለ መረጃ ባይኖረንም ግፍን ግን አንቀበልም ብለው ሸፈቱ። ስለዚህ የሚገባቸውን ጥቃት በዛ በቀኛዝማቹ ቤተሰብ ላይ ያደረሱ እስከመጨረሻው ታግለው ያን ብቻ አይደለም ትምርታቸውን አሻሽለው ተሰደው ወታደርነት ሄደው ተምረው በደም ትምርትም ሲባቅ እንደም እንዳልኳችሁ የመብላት የምንለው ትምርት ተምረው ሀገራቸውን በተሻለ ሁኔታ አገልግለው ከነሱ ምን ማረን ጭቆና አንዳንዴ ልክ እንደዚህ እንደግንቡ ኮንክሪት ሆኖ ይታያል። እኛ አቅም ደግሞ በጣም ትንሽ እንደ ሀረግ ለፍስፍስ ብሎ ሊታይ ይችላል። ግን ዋናው ነጥብ ምንድነው? እጃሉ መስጠት ነው። ስለዚህ ለጊዜው የከበደን የማይለወጥ ካለ ይለወጣል። ከነዚህ ልጆች እንማራለን። ወደ መጨረሻ አስተያየት የሲሄድ ተቃቅን ሰዋሰው ችግሮች የቃላት ግድፈት ወይም እሱን ብየዋለሁ። አንዳንዴ ስቃይ አራዛሚ ነህ ጸሐፊው። በጣም የቀኛዝማችን በተለይ በጣም ጨክነበት። ግን ጥሩ ማለት ትርጉሙ የሚገባ እንደዛ ሲሆን ከዛ ከአቶ የተሰለ ከደረሰው በጣም በሚዘገን መልኩ ዋጋውን ከፍለዋል። ጥሩ ነው ትሆን ጥሩ ዘር ማለት ነው። የአቶ ወቤና ፈንታይ ልጅ በእውነቱ በጣም ነው የተሰቃየችው። አድነውን ከማሳደግ ፍቅር ለቤተሰቡና ለሀገሩ እንዲኖረው ከማድረግ ከዛም መጨረሻ አላማው እንዲመጣ ከማድረግ አኳያ ብዙ ሰርታለች። ግን ብዙ መከራ ተቀብላለች። ሰው ሌላው መጨረሻ ላይ የማላነሳው ነገር የታሪኩ አፈጻጸም ይሄ መጨረሻ ያለው አፈጻጸሙ ላይ በሁለታችሁን አልስማማም። ተቺዎችን ማለት ምንድነው ሁለቱ አድንቀዋል እንዴት እንዳለቀ ታሪኩ ምንድነው ሲያልቅ ግን ችግሩ በነግራችሁ መጻፍ ላጣ ስለዚህ በደፈነው ላይ አጨራረሱ አልገልጽም። በዚህ ምንድነው የስ ልቦለድ ነው ግን ልቦለድ ቢኖርም የተነሳበት ታሪክ ነው የተነሳበት ሪሊ የኢትዮጵያ የለጥ የገጠር ህይወት ነው። ስለዚህ መጨረሻው ላይ አንባቢው መጠቃለል ያለበት በምን መልክ ነው ስትሉ እዛ ጋር ትታገላላችሁ። ከዛ ላይ ጨርሼ መጽሐፉን አትሜ አስቀምጬ በጣም አሰውኩ ማለት ነው። በዚህ መልክ ማለቅ ነበረበት። ኦኬ ለግል በጊዜው ደስ ይላል። ምክንያቱም የተበደሉ በሙሉ ያገኛቸውን ስታዩ ይስማቸዋል በጥሩ መልኩ ማለት ነው። በመጥፎ ተንቀሳቀሱትም የፈለጉትን እንዳገኙ ከዛ ቆያ ፍትህ ያላችሁ ፍትህ ያላችሁ ግን ሪሊ አሁን ቀድም ሙላለም ግነት ያልከው ላይ ልመጣል። ግነት በተወሰነ መልኩ ያለው ማለት እንዴት እንዳሰርከው ማለት ነው። ኦኬ አንድ ነገር ሲታሰር ለምሳሌ ምን ልበላችሁ ትልቅ 5 ኪሎ የሚይዝ ከረጢት ሩዝ የሚይዝ ከረጢት አስቡ ከፈታችሁትና ለዛሬ የሚበቃ ሩዝ ሰራችሁ ወይንም አስገባችሁ ከዛ ማሰር አለባችሁ እንደገና ለሚቀጥለው እንዲቆይ ማለት እንዳይፈስ። ስታስሩ ግን እንዴት ነው የምታስሩት ነው? ኦፍ ኮርስ አንዳንዱ ዚፕ ካለው ይቀላል። ዚፕ ከሌለው ምንድነው የምታደርጉ? መፍሰስ እንዳይችል እርግጠኛ የምትሆኑበት እስክትደርሱ ድረስ ታጠብቁታላችሁ። ከዛ በላይ ከተጠበቀ ግን ምንድነው የሚሆነው? ስራ ነው የሚሆነው ለነክስት ላይ እንደማይፈስ ቆታ ካለ አጥብቀዋል። ግን ከዛ በላይ መሄድ ምን አስፈልገ ማተብ ጋቦላን ተብራክ በዛ መልክ እኔ እሞግታለሁ ማለት ነው። አጨራረሱ በጣም አይዲያ ነው እና ኦኬ ወነተም ልቦለድ ነው ሊል ይችላል አንባቢ ማለት ነው። ነገር ግን አት ሰም ፖይንት ላይ ዲሳፖይንት ማድረግ ነበር አንባቢዎችን ማለት ነው። ሰምበዲ ከዛ መጨረሻው ላይ ከሆነ ኩዳር ላይ ከሆነ ፍራፍ መገለል ነበርበት
ሰላይዋ ልትሆን ትችላለች ወይንም ሰንበሪያ ቢጎል ነሮ ይቀርባል ለትክለኛው ወነታው ማለት ግን አሁን ምንም የጎደለ ነገር መጨረሻ ላይ ሁሉም ሄዶ አልጋባልጋው ተፋጠጡ ማለት ነው ኤኒዌይ ሳጠቃልለው የተወሰኑ ያማረኛ መጽሐፍቱን አንብቤያለሁ ቅርብ ጊዜ የታተሙትን ማለት ነው አንዳንዶች በጣም ያበሳጫቸው የፔጅ ስህተት አለ ኢንደንቴሽኑ በጣም ያበሳጫቸዋል የቃላት ክድፈት አለ እንደ አይነት እንግልት አለ በዚህ መጽሐፍ ላይ ግን አላጡ እና ወጥ የሆነ ሐሳብ ነው ያለው አንዳንዶች ልቦለድ ቢሆኑ ይጋጫሉ ስለሚረሱት ምክንያቱም ገጸ ባህሪያት በበዙ ቁጥር ምን አለ የሰው ልጅ የማስተዋል ችሎታም ይቀንሳልና ቻፕተሮች ክፍሎች ከበዙ ሊጋጭ ይችላል በዚህ ላይ ግን አላየሁም እና ወጥ ሰንሰለት ያለው ታሪክ ነው እንድታነቡ ተጋብዛችኋለሁ ግን ማተቤን በዛ አጋጣሚ እንጠይቅህ እንዳይመጣል አንድ ጥያቄ አለኝ ኦኬ ከመጽሐፉ ውስጥ በርካታ ቁም ነገሮች አግኝተናል በግልህ አሁን እንደ ጻፊ ሳይሆን ማተቤ እንደ ልጆች አባት ማለት ነው መጽሐፉ ውስጥ ካለው ታሪክ ምን ያህል የግል ህይወትህን ይመለከታል? ያለ መመለስ መብት አለኝ።